سلانه براچو سممنت زاري خمس غابو الناس وطاحلن لزاني طرو اسكي نغري من يتايشال تنشو انا شدو وچ ما يتوجي نبر يچكلو ساوچ دبارين ساوچ اوف ايهي بغا قن بتام دبرونال ما غزغزاو لكفتو ماكس كجون سكفتو دبرتوچ يمطفي بيون ترونا لا مانيوم لكفتو من البات ترو يونال سلو هنا ليتش ستوري نبر بالفو سلو شو نغير لمتاو نبر منام نيلشو انديت نو ياغنيشو نو اندي اي اسيا بقالت نغير نو هيوتشن مياد نغير بيون انكون مواشات اتچي تو اباي بقى نرساو من ياغرك نو من دنا اوزاني متغرمس هنا بونت بتام عارف سونا مسكنالو اتجيك بتام مسكنالو من ندرقال مسله مزغبهن ما طفات قلال ايدلم مجمرة براس فقد اندلك كي ميقل صفورم تمول الله اين انستت ما طفات اللبن من ما مراج اللي ما عندك انا زي نبرك كزام تصورك بقى لك انا زي من نادر قباتو انا من تلال اش من ما تلم من لبل هل
ሁሉንም ነገር ወሰነሻል እኮ በጣም ይገርማል አንቺም ብለሻል ቤትም ሰውር ትምርት ቤትም ሰውር የትም ቦታ ከማንም ጋር አልገጥመን ማለት ነው ቆይ ግን እዚህ ምን እየሰራው ነው አይሽ በጣም የምታምሩ ቤተሰቦች ናቸው እኔ ግን እዚህ ፎቶ ውስጥ የለሁም ቤተሰብ የለኝም ማለት ነው ደረር እዚህ በሩ ጋር ትቆይኝ አንድ ጊዜ ይቅርታ ጌታ ያስቸኳይ ነው ምን ማድረግ ይችላለሁ ከሌላ ቦታ ነው የመጣሁት ወደዛው መለሳለሁ ቻው አቶ ባቱ እዚህ ነው እንዲህ ያለው ወይዘሮ ይቤ ይህን ባቱ እዚህ ተማሪ አይደለም ሊሆንም አይችልም የምዝገባው ዝርዝር የሁሉንም ተማሪ ፈተና ውጤት ይዟል ከሱ ውጤት በስተቀር ምክንያቱም እሱ ፈተናውን አልወሰደ ኩምሳል ኩምሳል ኡፍ ምን አይነት እንቅልፍ ነው ያንቺ ደግሞ ምን ተፈጥሮ ነው ትምህርት ቤቱ በሙሉ ስለ አንቺ እያወራ ነው ይሄን እዩ ምንድን ነው እሱ ማመን አልችልም ተዋረድኩ ባቱ እዚህ የገባው በህገወጥ መንገድ ነው የማን ኃላፊነት እንደሆነ አላውቅም ግን ይሄ በጣም ትልቅ ወንጀል ነው ማንም ሰው ቢሆን መቀጣት አለበት እሺ እሺ ተረጋጋ ከተላለቆች ጋር ነው ያለው እሺ ከዚህ በላይ ማጓተቱ አስፈላጊ አይደለም እኔ ቆይ አንድ ጊዜ ስማኝ ባቱ እዚህ ትምህርት ቤት ውስጥ ህጋዊ ተማሪ ነው እኔ ራሴ ነኝ የመዘገብኩት በሆነ በተፈጠረ ችግር የፈተና ውጤቱ አልገባም ነበር ዛሬ አስገብቼዋለሁ ግን አንተ ትላንት በሚስጥር እዚህ ክፍል ገብተህ በራስ ፍቃድ መዝገቦቹን ከፍተህ አየህ ጥሩ ስራ ነው አሁን ማን ነው ወንጀለኛ ማን ነው መቀጣት ያለበት ወይዘሮ ይፈ አቶ ዙራ ይቅርታ አንተ መሄድ አለብህ ባቱ ስማ ሁለታችንም በማያገባን ባንገባ ጥሩ ነው ትንሽ ስታሰርተ ላግኝ ብቻ አሳያ ስታስበ የምፈራ ይመስላል እንዴ አንድ ምክር ልስጥ ዝቅ አርጋ አትገምተኝ በጭራሽ ዝቅ አላደርግ አንተ በመሸነፍ ከሁሉም ትበልጣለህ እሱን አስታውሳለሁ አያስፈልግም ራሴ አስታውሳለሁ እናያለን የእኛ ጉልበተኛ መሪው በጣም ጉልበተኛ ነው ትክክል ነው ያደረግሽው በእውነት በጣም አመሰግናለሁ በጣም ጥሩ ሰው ነሽ ለአንተ ስለ አይደለም ያደረግኩት ለባቱ ስል ነው አንተን ግን ከአሁን በኋላ ላገኝ አልፈልግም እሺ ገባ አሁን ብቻዬን ነው መሆን ፈልገው አመሰግናለሁ የኔ መቤት የማይታመን ነው ግን የራስሽ ጥፋት ነው የምን ስፖ ነው ቆይ አንቺ ልጃምሻል እንዴ አዲሷ ልጅ በጣም ሞኝ ናት ለዶሉናይ ዋጋዋ ልንሰጣት ይገባል እንዲሁም አንተዋትም ማን የሆነች መሰላት እርግጠኛ ነኝ ቀንታብሽ ነው እንደዚህ እርኩስ የሆነችው ለምን ትቀናብኛለች በወንድሜ ምክንያት ምን ያገናኘዋል ወንድሜና ዶሎናይ አንድ ላይ ናቸው ምን ኤረንና እሱ አንድ ላይ ናቸው ኤረን ፍቅረኛ የለኝም ብሎኛል ተጣልተዋል ለዛ ነው እስከ ዛሬ ድረስ ነገር ስትፈልገኝ የነበረው መቼ አጠፋችሁ እውነቷን ነው ለረጅም ሰዓታት አጠገቡ ነበርኩ በሞተር ላይ የአዛውንት መርጃ የአዛውንት መርጃ የኛ የአዛውንት መርጃ ያለች ነበር መቼ የእናንተ የእናቴ ነበር ስለዚህ እኛ ነው ዩክሳ ላይ የአዛውንት መርጃ መጠሪያ ስሙ ነው ለምን አልነገርሽኝም እኔ የምመጣ ነበር አየር ያስፈልገኛል ኤረን አይታኸው አላየሁት ኤረንን አይታችሁታል አላየነውም አንቺን ግን አይተንሻል ምን አይነት ጣጣ ነው ዘኪ ኤረንን አይታኸዋል አይ አላየሁት ኦፍ
ብቻ በቂ ነው እስኪ ንገረኝ እኔ የበጎ አድራጎት ልጅ አይደለሁም እሺ ሁለተኛ እንዳትዋሸኝ እንዳገዘብህ ነው ሰድ ቆይ እንዴት ብለሽ አው እንዴት አወቅሽ እሱ ብቻ ነው እንዴ እዚህ ጋር ችግሩ ማወቂያ አይቀርም ነበር እንዴት እንደዚህ አይነት ነገር ትደብቀኛለህ ኩምሳል ጥሩ ነገር ላደርግልሽ ስለፈለኩ የመጥፎ ነገር ነው ያደረከው ኤረን እሺ ይቅርታ እሱም ብቻም አይደለም ፍቅረኛም አለ እሱ ፍጹም የተለየ ነገር ነው ከዚህ ጋር ምን አገናኘ ተው እባክህ እና ዶሉና ብቻዋን ነው አቃቃ እየተጫወተች የነበረው ከፈለግሽ ላስረዳሽ ይችላል ጎርተኛል ኤረን በጣም አምኜ ነበር ለምንድን እንደዚህ የምታደርገው ለምን እንደሆነ ሊገባኝ አልቻለም ኩምሳል አንዴ አናግሪ ቆይ አንተ ልቀቀት አንበል የሆነ መጥፎ ነገር ተፈጥሯል ደህና ነሽ አዎ ማውራት ትፈልጊያለሽ አልፈልግም እሺ እንደፈለግሽ ተይው በቃ ድርቅ ማለት ነበረብህ ድርቅ ማለት ልክ እንዳልሆንኩ እያየ ድርቅ ብለህ መጠየቅ ነበረብህ አንዴ ጠየቅኩሽ እኮ መጨቃጨቅ አለብኝ እንዴ እሺ ወዴት ነው የምትሄደው ወደ ስራ እሺ አብሬ እመጣለሁ አይሆንም መምጣታችን ላንቺ አይሆንሽም ምንም አይመስለኝም እመጣለሁ ገንዘብ ካለው አለሁበት ምንድን ነው የምታወሪው ገንዘብ ያገኘሽ መስሎኝ ምስጋና ለኤረን ምን ተፈጠረ እሱ ምንም አያገባህም ምን እንደተፈጠረ ማወቅ አያስፈልግም ለማንኛውም አንቺ እዚህ ነው የምትቆየው መሄድ አትችይም እከተላለሁ እመጣለሁ ካልኩኝ እመጣለሁ አሁን እንሂድ የፈጠረ ያለ ምን ሆነሻል ከአሁን በኋላ እንደዚህ ነው የምሆነው ደስ አለ ስታስቢው እንዴት ይለኛል በል እንሂድ ምን ትጠብቃለህ ደብሮኛል እንሂድ የሆነ የሚገርም ደረቅ ሰው ሆነሻል ስሚ እዚህ ማዝም ብዬ ቁጭ ማለት አልችልም በእውነት እየተቃጠልኩ ነው የሆነ ነገር ማድረግ አለብን የሆነ ነገር የት ነው ምትሄጂ ሄይ አትናደድ ቀስ በል ዶሉላይ ኦዛን አንድ ደቂቃ ተሰጠን የኔ ማሬት ይደህ ነው ከትላንት ጀምሮ ስደውልልን ኩምሳል ምንድን ያደርግሻል ምን አደረግ ያቺን ምስኪን ልጅ አዋርቻት ውይ ስለ እሱ ነው እንዴ የምታወራው ብዙ ጠቃሚ አይደለም ዝም ብሎ ነው የእንኳን ደህና መጣሽ ቀልድ ነበር በጣም አብዝተሽዋል ዶሉላይ ኤረን ለምን እንደዚህ እንደምትጨነቅላት እስካሁን ድረስ ምንም አልገባኝም ጊዜ ልሰጥሽ ፈልጌ ነበር የተሻልሽ እንድትሆኝ የተሻልን እንድንሆን ግን ሁለት በጣም የተለያየን ሰዎች እንደሆን ግልጽ አንድ ላይ መሆን አንችል አብቅቷል ዶሉላይ አብቅቷል ተለያይተን ኤረን እባክህ እንደዚህ አታድርግ ኤረን እባክህ እንደዚህ አታድርግ አበቃ ትበል እሱን ቃል አትጠቀመው እስካሁን ምን እንዳሳለፍኩ ታውቃለህ አይደል እናቴ ትታኝ ሄደች አባቴ ትቶኝ ሄደ እባክህ ትተኸኝ አትሂድ ኤረን እሻሻለ ጥሩ ሆናለሁ ቃል እገባልሃለሁ ደህና ሁን ኤረን እባክህ አትሂድ ኤረን አትሂድ እባክህ አትሂድ ኤረን እባክህ ሁለተኛ እድል ስጠኝ በጣም አፈቅራለሁ ኤረን አፈቅራለሁ እባክህ ጎንካ አንድ ደቂቃለሽ ማውራት እንችላለን አባቴ ህፃን እያለሁ ነው የሞተው ሰዎች እኛ ቤት መጥተው ሀዘን ነበረ ለቅሶ ነበረ ሰዎች እንቅላቴን እያሻሹ ምናምን ያጽናኑኛል እንዳላዘን ሲያደርጉኝ ነበር ከዛ ወደ ውስጥ ገባሁና የአባቴን ቁምሳጥን ከፈትኩት የሆነ የሚለብሰው አለባበስ ነበረው ዥንጉርጉር ሸሚዝና ሱሪ ነገር እሱን ለበስኩና ወደ ሳሎን ሄድኩ ከዛ በኋላ የአባቴን ድምፅ እያስመሰልኩ ምንድን ነው ይሄ ቀብር አይደለም እንዴ ዛሬ ስል ሰው በድንጋጤ ደረቀ ከዛ እናቴ ጋር ሄጄ አናገርኳት እንደ ባሏ ማለት ነው ከዛ አጎቴ ጋር ሄጄ እንደ ወንድሙ አናገርኩት በዛ ዝምታ ውስጥ ቤቱን ሳቅ ሞላሁ የዛን ቀን ነው ሳቅ ጥሩ መድኃኒት መሆኑ የገባኝ ጎንካ ሳቅ ከሁሉም የሚበልጥ መድኃኒት ነው
مرت إيه ما ماستقشة أنا مياني نو لما ساك الناس ولا ما ساك يوسن كنت جنانشي منم لزيال تفتر شو قون كالا من دزين دون شالو كم جن عنداني سك آيتش كونا ما مس فلقش كونا من ما ترى جندار لبشتاو كيالش فاقا قبي تيالش قال قبال شالو شال شال لا سك شال شالكو انديت اندامو كورك فتاري نمي اقو جن آل شالكو لا راسش جن مكنيات فلقش فاقا قبي قون كا فاقا قبي اشي عشان فاجوال لا سكات على جالكو تشن فيالو تسفات قلت قتل تسقالش وين من تفطرو نو قسم نو يصبرشو منم مال تفطر سوزي مني سرال ادمي لانتا لفاتا جون عالشاتون اما ساقنا الله سلامنا لم انتو متنقل له ازي من تسرال له شاب ديت اناني قوات دينا ما تورتنا اتو انتا اتو چيل فيت بلهن المتارين اتو اتو مسلم عالي لي ايهو بكا بكا قوات دينا يلا استو اوقاتشو كم سال اوقات اللو بس مني ما اوقش اللو انديت انا متاوقين باتو مسلانتي سلام باتو سلانتي عارال لطاما مساقنا الله جبريت انا هيدك مو ريجت نو ريجت بالا جلبو عندني مسراچو نغروچ قالو سلازي ليت جاكو يادرو متيدو ا كومسال باتو ملك تلكولي نبر سرا اندا متفلقي سما اونت نو او بتام يسفلقيني انديت نو هاف توك توچالش يا نينجا اندا مانينغم سونو مودو اشي انغدي عارف يا هات دوبوچن حلفينت توچالش غورشام تو اشي اوستالله جبريت انس ساويو جبريت هتبلنيال كوكو اشي سو يا تچوبينا نازي غانا بس كيلو كم سالة نازا قاجلات كم سالة زيغا تابكي نشان كو يمتان ايشي كم سال عندك زيل تادامج انت جالش ايهونم يبقى عنا ليلا وشيت مسمات الفلقم ايرا ايشي ايشي يتنش طولو نيدشو تاج انك يالو باكشن يتنش وچنين من ما يسار اللهم اباكي سلن يتاسف يو دبو يوان يو دكر كولت ساتات مولا يجبرا يمجرشا كولت ساتات كمسار هلو مهيدا اللبين ايران بوالا نور الله انا مكينو انديت اغنيهو ارا بطام عارف نو يا ياتي غادنيا نبرو ميغر مكينا نو ايه ماشي وندم ويلكم دي بيك بنا تطا ازي من تسار الله رساو اندي لاغنيا الفلقن بيه نبركو يعني نجار راسك شوالوكو من دارشين راس من ما لاستوس من نبر يالشين بتشاين تتوين اباك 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 اشي مجمر يالشينيش كذا توشالو اشي من يمثلشال اباكش اهون سني لچونا يا جنا نكينو يبقال بقا ورال يبقال اشي باتو لجينو لجي اين انتو قالش اسكانغتي غبيچي بتموچا يفلكو نبر اجيشين سچي أباكش النرسو كلنا من نقرأ رستان نوارد أهون دمو عبرانا أباكش يبيك أيهونم أيهونم إيهن من قدية مرتبية تستهز بفيت موراتان لبن زور بل اللي نهون أيهونم زور بل يابسات جهينو تقرأ لن دو يزيرو يبيك منو تقرأ لن تقلقات تقوى سلاماتو تايلان أبيتي لتدرسين تشلالنا بزوبة من قد لينو مسلين آه وشي من غير يجي بيورم تشكر الله برام واكش مسكن الله
ምንድን ነው የሚያስቃችሁ? ምንድን ነው የምታዩት? ምን ደደ ምን ተፈጥሮ ነው? ስለምን ያውራሽ እንደሆነ አልገባኝ። ያኔ ባቱ ኩምሳልን ተሽክማት የመጣቀን ለምን ይልሽ? እንዴ መስቶ ነበር? ያንን ፊልም አይቼዋለሁ። አንቺ ባቱን አፍቅረሽዋል፣ ኩምሳልም ባቱን ታፈቅረዋለች። ኩምሳል የልብ ጓደኛሽ ናት። ለዛ ነው የተፈተኝነት ስሜት እየተሰማሽ ያለው። አብረው ስታያቸው ልብሽ ይሰብራል። ደሞ ምንም ማመን አልቻልሽም። ዶሉናይል የምትበቀያት ለኩምሳል ጥሩ ይሰራሽ ስለሚመስልሽ ነው። ምክንያቱም ጓደኛሽ እንድትሆን ስለምትፈልጊ ነው። እሺ ባቱስ እሱ ምን ይሆናል? ልብሽ ምን ማድረግ እንዳለበት ብትነግሪው ደስ ባለሽ። ሁሉም ነገር በጣም ግልጽ ነው። ይሄ ነገር ምንም አላማረኝም፣ እየነገርኩሽ ነው። ምንድነው? ያምራል፣ ወድጄዋለሁ። የአሜሪካ ፊልሞች ውስጥ ያሉትን ሴቶች ትመስያለሽ። ጀብዴት ወሬውን አቁም። ለዚህ የምንሰራው ስራ አለ። ናረጂ ይገርማል። በስተመጨረሻ ፈገግጋልሽ። አዎ ደስ ብሎኛል፣ ጥሩ ስሜት ይሰማኛል። አዎ ያልኩትን ሰማ? ደስ ብሎኛል ያልኩ አልታወቀኝም ነበር። ለካ ደስታ ሲሰማ እንዲህ ነው። ደስ ሲ ምን አለበት ሁልጊዜ እንደዚህ ብትይ። ካንተ ጋር ሰውም እንደሚሰማኝ ታውቃለህ? በህይወት እንዳለው ይታወቀኛል። በህዝብ መሃል፣ መንገድ ላይ፣ በሁሉ መሃል ኢዝሚር ያለው እንደ ተመልካች ነበር ህይወትን ስመለከት የነበረው። አሁን ግን ህይወትን እንደ አዲስ መኖር ጀመር። በሚያምር ሁኔታ ደስ በሚል ወይዘሪት እንደዛ ስትይ መስማት እውነቴ ነው እጅግ በጣም ደስ ይላል። ግን የሆነ ችግር አለ። ምን ተፈጠረ? ሆት ዶጎቹ እየቀዘቀዙ ነው። ሸጠሽ ገንዘብ ማግኘት አለብሽ። ታውቂያለሽ በይመል አልችልም። ከዛ ሌባ ስለት እናደዳለ። ምን ላድርግ? አመልቶ ነው አይለቅ። ይሄ አመሰግናለሁ። ምንም አይደል። አንድ መግዛት ይችላል? አዎ ካቻፕ። እሺ ለኔም ስጪኝ እስኪ። አመሰግናለሁ። እኔም አንደሉ ሰድ ይቻላል። ካቻፕ ይኖር? ያ አምስሊሪ አመሰግናለሁ። ኒቆል መርሱን ያጁ በጣም አመሰግናለሁ። በዚህ አመት ምን እንደሚፈጠር ለማየት ነው የጓጓሁት። አባክ ምንም አይፈጠር። በየአመቱ ማይሆን ነገር አለ። ግጭት፣ እሳት፣ ድብድብ። አንዳንድ ሰው እሱን ለማየት ብቻ ነው የሚመጣው። አምና አንድ ሰው ሞቷል ታውቃለህ አይደል? በእውነት በጣም ብጥብጥ ነበር። ደግሞ በጣም እኮ ነው የሚገርም። ለውድድር ብሎ ሞተ። ተመልከት ደግሞ ያኛው መኪና የዚህ አመት ድለቢሱ ይሆናል። በጣም ያረጀ ነው። ድፍረት አለው ባክ። ይሄንን የሚወጣው አይመስለኝም። ሊፈቅዱለት ሁሉ አይገባም። ታያለ ይሁን ነገር ማይሆን ያለ ይሄ ምንም አያገባሽም። ሄጅና ስራሽ ስሪ። ህይወት እንደዚህ ርካሽ ነው እንዴ? ኩምሳል እባክሽ እዚህ ውስጥ አትግቢ። እባካችሁ ቦታ ቦታችሁን ያዙ። ውድድሩ ሊጀምር ነው። ተወዳዳሪዎች ቦታ ቦታችሁን ያዙ። አልወርድም።
ይቻላል። አጠናጭ አይሆንም። አልወርድም። ነገርኩሽ እኮ ውረጂ። አልወርድም። አንተም አትወርድም። የራስሽ ጉዳይ። ምን እያደረግክ ነው? ልወዳደር። ዝግጁ? ለማሸነፍ እጅግ በጣም ቅርብ ነበር። እንዳትተካኝ እንዳትተካኝ። በጣም ይቅርታ፣ ይሄ ገንዘብ በጣም ያስፈልገኛል። በጣም ብዙ ዕዳ አለብኝ። የሚያሳድደኝ ሰው እያለ እናቴ ምንም የላትም። ተናድጄ ነው ኩምሳል፣ ይቅርታ። ሰሜህ ድራሌ ውድድሩን አሸንፏል። ታላቁን ሽልማት 30,000 ሊሬ ማግኘት ችሏል። መቼም አትቀየርም። በቃ ቆይ፣ ምንድን ነው የሚሻል? ራስ ወዳድና ውሸታም ነህ። ራስ ወዳድ ኩምሳል። ሁሉም ሰው ሁለተኛ እድል ይገባዋል፣ ካንተ በስተቀር። እማዬ ዝም በይ። ለምንድን ነው እንደዚህ የተናደድከው? እማዬ በፈጠረሽ ይቅርቴ ነው። በእኔ ተናዶ ነው፣ ግን ልክደው ማልችለው ነገር ልጅሽ በሽተኛ ነው። ዞር በይ አላልኩሽም ነበር? በአንቺ ምክንያት ነው የተሸነፉት። እቺ ሴትዮ አማራጫት የኔን ገንዘብ እየጠበቀች ነበር። ለትንሽ ልሞት ነበር። ኤረን መቶ ስላዳነኝ ደስ ብሎኛል። ሰላም የኔ እመቤት። ወይኔ ሲገርም፣ የምፈልገው ሰው መጣ። ወሬውን አቁምና ዝም ብለን ነ ባቱ። ተረጋጋ የኔ ልጅ እባክህ። እማ አንቺ ተረጋጊ። እማ ምንም አልሆንኩም። ሌባ ሌባ። እናም ራስ ወዳድ ነህ። ራስ ወዳድ ራስ ወዳድ ነውር ነው ባቱ። ልትገለኝ ነበር እኮ ለዚህ ውሸታ። ምን እየሰራ ነው? አዲሷ ልጅ ተመልከቷት፣ ምርጥ ተዋናይት ሆናለች። ምን ማለት ነው? አደጋ ደርሶ ቢሞቼ ነበር ማለት። ሁለተኛ እዛ ባቱ አጠገብ አልደርስም። ችግር አያጣውም። ወንድሜ መጣ። ከዛስ? ከዛ ወንድምሽ መጣና ተከተለኝ። ኩምሳል ምን መሆንሽ ነው? አናግርኝ እንጂ። ሁሉም ሰው ሁለተኛ እድል ያስፈልገዋል ብዬ ነበር። ባቱ ግን አይገባውም። እንዲሁም አንተም ዋሽተኛል። እናም እንዳትከተለኝ። ካሁን በኋላ ይህን የመሰለ ፊልም ፈንድሻ ይዤ ነው የምመለከተው። በቃ ይሄ የመጨረሻው ቢሆን ምን ነበር? ይቅርታ፣ ሌላ ሰው መስሎ ነበር። ሁሉንም በላሁት። ብዙ ጊዜ አልወድም፣ ግን ይሄ የተለየ ነው። ማለቴ እንዴት መሸጥ እንዳለብሽ ታውቂያለሽ፣ ምንም እንኳን እንደ ማንኛውም ሆትዶግ ቢሆንም። አመሰግናለሁ።
የቀን ስራ በጣም እንደሚያደክም አውቃለሁ። በጣም ጎበዝ ልጅ እንደሆንሽ አይቻለሁ። ከኔ ጋር መስራት የምትፈልጊ ከሆነ ቀጠሮ መያዝ እንችላለን። ምን ይመስልሻል? እና ምን ይመስልሻል? ምን አልሽው? ተወሶዬ ነበር ግን በጣም ግራ አጋብቶኝ ነበር። ዝም ብዬሽ አልኩት። ፈጣሪ ወቀው እንጂ የሚሄዳል መሰለኝ። ትክክል። ኢስታንቡል ውስጥ የሚሆነው ነገር አይታወቅም። ዝም ብለሽ ነገሮች ውስጥ መግባት አትችይም። ለነገሩ ምን ብዬሽ ነበረ? የቡራን ረዳት ልትሆኚ ነበር። ምን አሰብሽ? ያለት ልሄድ ነበር። ከዛ በኋላ ግን ዶሉና የናየዋት እዚህ ጋር ያለችው ጉልበተኛ ነገሩን ተቆጣጥራዋለች። በኋላ ነው ቃል። እናንተ ምን እያደረጋችሁ ነው? አይ ምንም። አሁን ትንሽ ያፈስልኝ። አያስፈልግህም ነበር። ዛሬ ጠዋት እኮ ፊትህን አጥቤያለሁ። እንዲሁ ደብሮኛል። እዛ መልከ መልካሙ ነገር አትፈልገኝ። እዛ መልከ መልካሙ ልጅ ላይ አይደል የተረደድከው? ማ ሞዴል ነው የሚመስለው። ደግሞ በጣም ጉረኛ ነው። ጉረኛ። ስማ፣ ለማን እያገዝክ ነው? ለታላቆች ይምቦም። ፈጣሪ፣ ያው ጎራዴው ከተመዘዘ ምን ማድረግ እችላለሁ? ሄጀ ሸክኒት ልልቀም። ያው ለነገሩ ሸክኒት አይመቸኝም። ፍለም ልቀም፣ ይጣፍጣል። ደግሞ ጊዜው ነው። አንተ ልጅ በጣም የማይሆን ቀልድ ነው የምትቀልደው። ስማ፣ ገንዘብ ይዛል? ግማሽ ግማሽ። ይመች ወንድም። ማታ እዚሁ አካባቢ ሆን መጠቻ ያለው። እሺ እሺ፣ በል ያን በሉ። ታዋቂ ሆናለች። አየሽ ስንት ጊዜ እንደሳየ። ኧረ ባክ ሁለተኛ ድል ስጠኝ። ዶሉና ግን ከኔ ጋር ሱስ ይሏታል። አንቺ ላይ ግን ችግር እንድትፈጥር አልፈልግም። ለመጨረሻ ጊዜ እንደሆነ ቃል ግቢልኝ እባክሽን። ድጋሚ ምንም ነገር አታድርጊሽ። ግን አብረሽኝ ስለሆንሽ በጣም አመሰግናለሁ። ምንም አይደለም የኔ ቆንጆ። በፍጹም። ለነገሩ ከኔ ጋርም ልክ አይደለችም። ብዙም አትወደኝም። ደግሞ አሁን የወንድሜ ሚስት አይደለችም። ተጣልተዋል። እኔ የማውቃት ዶሉን አይቶ ላይወጣላትም። እኔ ተዘጋጁ ነው የምለው። በጣም ክፉ ልጅ ናት። የራሷ ጉዳይ። እንግዲህ ሴቶች ይቅርታ አድርጉልኝ። ኩምሳል፣ እውነቷን ነው ባክ። አሁን ጀርባዋን ብቻ ነው የምታየው። ውድ እህቴ። ውድ ወንድሜ። የምታስረጅኝ ነገር አለ ብዬ አስባለሁ። ስለ ቪዲዮ የለም። እሺ፣ እንዴት ነሽ? ሰላም ነው። እንዴት ነሽ? ትሰማላችሁ እናንተ የማትረው? የዳንስ ስራችሁ ሳይጀመር እንዲያበቃላችሁ የምትፈልጉ ከሆነ ቀጥሉበት። ከመልካችሁ ጀርባ ደደብ ናችሁ። ከዚህ በላይ አታናዱ። እንኪ ማንም በውስጥሽ የገደል ሲሆን? ኦ፣ በመንገዴ በሙሉ የመጣው ነው። ምን መሰለ፣ የሚናገረኝ ሰው እየጠበቅኩ ነው። እንደውም መደባደብ አምሮኛል። ቪዲዮ ነው አይደል? ሴራሽ በጣም ነው የሚገርመው። እሱ አይደለም ችግሩ። ችግሩ ሌላ ነው። የቪዲዮን ርዕስ አይተኸዋል? የኩምሳል በቀል ይላል። አዎ፣ ሴራም ተራው ይደርሳል። መጀመሪያ ግን የኩምሳልን ነገር እንጨርስ። አሁን አንቺ ከዶሉ ላይ በምን ተለየሽ? ቪዲዮውን አሁኑኑ ታጠፊዋለሽ። ይኸው አጠፋሁት። ለነገሩ ሰው ሁሉ አይቶታል፣ ስለዚህ ምንም ለውጥ አያመጣም። እውነቷን ነው። ቴክኖሎጂ በጣም ተራቋል። አንድ ነገር ኢንተርኔት ላይ ካስቀመጥክ ሰዎች ወዲያውኑ ነው የሚያወርዱት። አሜሪካ ውስጥ የአንዷን ልጅ የራቁት ፎቶዎች ለማጥፋት ፈልገው ነበረ፣ ግን ማጥፋት ቻሉ? አልቻሉም። ምክንያቱም አይችሉማ። ስለማይችሉ እኮ ኢንተርኔት ማለቂያ የሌለ ህዋ ነው። እንዴት ስለ እነዚህ ፎቶዎች ልታውቅ ቻልክ? የሆነ ትንሽ የአክስቴ ልጅ አለ፣ ስልኩ ላይ ኢንተርኔት አሳይቶኝ ነው። ማለቴ እኔ ለነገሩ ኢንተርኔት አልጠቀምም፣ መጠቀሙንም አልመርጥም። ከጭንቅላት ላይ ማጥፋት አትችልም። ያ ማለት ልክ ኤረን ለኩምሳል እንደነገራት ውሸቶች ማለት ነው አይደለ? ውድ ወንድሜ፣ እሱ ጋር አለመግባባት አለ። ማገዝ ብቻ ነበር ይፈልጋል። ግን ነገሩን ሁሉ አንተ አበላሸው እና አሁን ኩምሳል ይቅርታ የምታደርግልህ ይመስላል። ምክንያቱም ሞኝ ነህ። ግን አታስብ፣ እህትህ በጣም ብልህ ናት። አንድ ቃል ነው ልበልልህ፣ ነፃ
ትምህርት እኔ ለምን አላሰብኩትም? ትክክል አዎ አየህ አላልኩህም እህት ብለህናት ከስንታን ሄድኩ ሰዎች እንገናኛለን አሁን ዘኪ ባሪያ ለመሆን ዝግጁ ነህ? ቱል ሌላ የሆነው ማለት ነው? ስማ ምን ለማድረግ እየሞከርክ ነው ንገረኝ። መጀመሪያ አብረ መሆን አለብን ብለ አሳምነ ወደ ኢስታንቡል አመጣኸኝ። ከዛ ወደ ቴን አደጋ ላይ ጣልክ። ማነህ አንተ? ማነህ? አጠገቤ እንዳደርሽ። እሺ በራሳችን መንገድ እንሄዳለን። ግን ይሄን ወቂ ዓለም ባንቺ ዛቤ አይደለም የምትዞረው። ሌሎች ችግሮች ያሏቸው ሰዎች አሉ። ሰላም ሰላም። ለትምርት ቤቱ ሙከራ ቪዲዮ ያዘጋጀን ነው። ቃለ መጠየቅ ለማድረግ ፍቃደኛ ነኝ። አይደለም አመሰግናለሁ። እኔ ፍቃደኛ ነኝ። ለነገሩ እሱ እንደዛ አይነት ነገር አይገባው። ቃላትን ገጣጥሞ አረፍተ ነገር መመስረት እንኳን አይችልም። በጽሁፍ ለማቅረብ ትገደዳላችሁ። እሺ ፍቃደኛ ነኝ። ከረሳውን ጀምሩ። ጥያቄውን ጠይቁ። ምን እንደሚፈጠር ነው ያለን? ሰዎች ዛሬ ጧት ሺቪ መልእክት ልካልኝ ነበር። በሁላችሁም ስም ነው ላከችው። ድግሱን እነሱ ቤት ማዘጋጀት አንችልም ምክንያቱም ልጃቸው ታማለች በጣም ይቅርታ ብላለች። እኔ አልሰማሁም። እንዴ ሻላት መኛለሁ ግን አላወቅን ነበር። አሁን ምን ልናደርግ ነው? ለሚቀጥለው ሳምንት ማስተላለፍ እንችላለን? ማንንም ሰው ባለቀ ሰዓት ማዘጋጀት አይችልም። እንደምን አደረራችሁ? እንደምን አደርክ? ኢፒክ አንዴ ማውራት እንችላለን? ስብሰባ ላይ እንደሆነ አይታየም እንዴ? ሰዎች እኔ ምንም የለኝም። ከፈለጋችሁ ድግሱን እኔ ቤት ማድረግ እንችላለን ምንም ችግር የለም። እውነት ነው ታይላንድ በጣም አሪፍ ነው። አዎ በሚገባ ያው አመታዊ ነገር ነው። በየአመቱ ነው የምናደርገው። በዚህ አመት እንዲሰረዝ አልፈልግም። የምን ድግስ ነው? በየአመቱ የምናደርገው ድግስ የለም እሱ ነው። አንተ መምጣት ትችላለህ ፍራል። እንጠብቃለን ባክና። ዛሬ ማታ ያለፈው ሰዎች ሁላችሁንም እንጠብቃችኋለሁ። ይድሩ ባለቤቴ በኋላ እንነጋገራለን። ኢፒክ ምን ልትይ ነበር? በጣም ደስ ይላል። እያየሁ ነው ታይላንድ። እያየሁ ነው። በቅርቡ የሆነ ነገር አገኝብሃለሁ። ተጠንቀቅ እሺ? አዳኝ ሆንኩ ብለህ እንዳትታደር። እሺ ዝግጁ ከሆናችሁ ጀምሩ። ሰላም ከየት ነው የመጣችሁት እና ወደዚህ ትምህርት ቤት ለመምጣት እንዴት ወሰናችሁ? ጥሩ ንገሪያቸው። በሌባ ተታለሽ እንደመጣሽ ንገሪያቸው። በያ ጊዜያዊ ነበር በያቸው። ይሄን ጥያቄ እንላፋ። አየሽ ጥያቄው ማለፍ ትፈልጋለች። ዜና እንደሚያዩ ሴቶች ነሽ አይደል? እስከ ጧት ዜና ያዩ እንደሚያድሩ ሴቶች ነሽ። ለዚህ ነው አይንሽ የቀላው። ተሳሳትኩ? እስኪ ዝም በል። እሺ ይሄን ጥያቄ እንላፋ። እዚህ በመሆናችሁ ደስተኛ ናችሁ? በጣም ጥሩ። ደስተኛ ነሽ? እህቴኩም ሳል ስትፈልጊው የነበረውን ደስታ አግኝተሻል? ኡፍ ደስታ ኡፍ። አየህ የነጻ ትምህርት እድል ለኩምሳል በጣም አስፈልጊ ነው። አንተ ከዚህ በፊት እድሉን አግኝተ ነበር አይደል? አልተሳሳትኩም? እኛ ኮሚቴውን ቆይተን ነው የተቀላቀለ። ትክክል። ግን በጣም ነው ያረፈዳችሁት። ነገ ነው የምንሰበስበው። በጣም ብዙ ማመልከቻዎች አሉ። እና ምን ማድረግ ያለብን ይመስላል? ምን ትመክረናለህ? ግን ምናልባት መምህራሉን ካናገራችኋቸው? ቆይ ግን ስብሰባቸው ዛሬ መሆን ነበረበት? ተሰርዞ ነበር። የነሱ ነገር አይታወቅም። ያው ያንተ ቤት ነው የሚኖሩት። ምን ማለት ነው? አይ አሁን ነው ይመለ ይገባል። ለራት እናንተ ቤት ነው የሚመጡት። በጣም ጥሩ። ስለዚህ እድሌን እዛው ከኮሚቴው ጋር ልሞክር? ማን ያውቃል? መሞከር ነው እንግዲህ። አንተን ይወደዋል። አመሰግናለሁ። እንግዲህ ኩምሳል በጣም ደስተኛ ነው የምትሆነው። እጅግ በጣም ከዱኑ ላይ ገንደ ተላያችሁ ሰው ዱሉኔ በእቴስም በጣም ይቅርታ። ጥሩ ስራ አልሰራችሁ። ይቅርታ። ቻው ኤራን። ሰው በህይወቱ ደስታን ይፈልጋል። ትምህርት ቤቱ ጥሩ ስሜት ይሰጠኛል። ግን ደግሞ ሁሉም ጽግሬዳ እሾካል። እኔን ነው እሾህ እያልሽኝ ነው?
አትክልት ካነሳሽ አይቀር የዱር ቁጥቋጦዎችን ስታውቂያለሽ? አንተ ነህ ዱርዬ አንተ ነህ። እነዛ ረሞች አትክልቱን ይጎዳሉ። ስለዚህ ነቅለሽ መጣል አለብሽ። እስቲ ጥፋተኛ ሆነ እንዴት ነው እንደዚህ ነገረኛው እንኳንስ ነግረኝ ትችላለህ? አሁን ደግሞ እኔ ምን አደረኩልህ ነው? ሞተን ነበርኩ ይገባል ለትንሽ ልንሞት ነበር ገለ ነበር። ለምን እንዳላገኘሽ ታውቂያለሽ? ምክንያቱም ቀሽቃሻ ነሽ የተረጋጋሽ አይደለሽም ለዛ ነው። እንዴት ቀሽቃሻ ትለኛለህ? ለምንድነው ኤረንን የምታሳድጂው? ከሶስት ሰዓታት በፊት ካንቺ አደኘው ድጋሚ ከስሩ ስትፈልጊው አገኘውሽ። ቆይ ምንድነው ነገሩ? ስለሱ ምንም አታውቅም። ለነገሩ ምንም አያገባህም። ባንቺ ምክንያቱን የተሸነፍኩት ገንዘብ አገኝ ነበር ይገባሻል? ታውቃለህ ካንተ ጋር መግባባት አልችልም። አዎ መግባባት አንችልም። ምክንያቱም በህልም ዓለም ውስጥ ነሽ። ዓለም የጨዋታ አይደለችም። ቸችሜ ውስጥ ቤት አለሽ፣ ጀልባ አለሽ፣ እንደ ጀልባ የሆነ ቤት አለሽ። ታዲያ እንዴት ትረጅኛለሽ? ራሴ ነኝ የደመሰስኩት በአንድ እርምጃ። እናም አብረኸኝ ነበርክ ግን አንተ እሱ እንኳን አትረዳም። አልተረዳሁሽም። ስለዚህ እንለያይ። አዎ እንለያይ። ጥሩ ምርቃትሽን ስጭኝ። መርቂኝ አልኩሽ እኮ። አዎ እንደፈለግሽ። እሺ ይኸው የሴራ ሻይ ደርሷል። ጠይቂ ብቻ። አንቺ ከአንቺ የሚጠበቀው መጠየቅ ነው። ሁልጊዜ የማደርገው ነገር እኮ ነው። ለእኔ በጣም ቀላል ነው። በቀላል ወጥመድ ውስጥ ወድቃል ማለት ነው። በጣም ጥሩ ሀሳብ ነው መሰለኝ። አዎ የማዘዝ መብቴ ለጎንካ ሰጣታለሁ። እሱማ አይሆንም። ይህ አይቻልም። የማይሆን ነገር እንዴ? ጎንካ ዘኪ ካሁን በኋላ ባሪያሽ ነው። እስከ ቀኑ መጨረሻ የፈለግሽው ልታስደርጊው ትችያለሽ። አስይዘን ነበረ፣ እሱ ተሸነፈ። ስለዚህ ማድረግ ግዴታው ነው። ምንም አማራጭ የለውም። ሊሆን አይችልም። አይሆንም አልኩሽ እኮ። ይህንን መብትሽ ማስተላለፋችም በቃ አልተስማማንም። እሺ አሁን እንደዚህ እናድርግ። ለዛሬ ቀን የጎንካ ባሪያ እንድትሆን አዝዣለሁ። ትላንት ይቅርታ፣ መምህሩን ላገኘው ይችላል? ተራሽ ጠብቂ። እናቴ ትሙት፣ ይኸው አንዴ ሰዓቱን ተመልከቱ። የስልጠና ሰዓት ደርሶብኛል፣ መሄድ አለብኝ። ለጊዜው ምንም ትእዛዝ አልተሰጠኝም። በቃ ይቅርታ። ከሲኦል እኮ ማምለጥ አይቻልም ዘኪ። ምንድን ነው? ምን እያየሽ ነው? መልእክት ገብቶልኝ ነው፣ ቁጥሩን ግን አላውቀውም። ያው አሁን ታውቂው እንሻል ያንበሉት። አሁን አድናቂዎች ይኖሩሻል። ስለዚህ ፈታ በይ። አይሆንም፣ ሊሆን አይችልም። ምንድን ነው? ባቱን ትምህርት ቤቱን አስጎብኝቼው ነበር። ከዛ አሁን የሆነ ሰው ትምህርት ቤቱን ላስጎብኝሻል። እሱ ይመስልሻል? ኧረ ተይ። እና ሌላ ማን ሊሆን ይችላል? እኔ እንጃ። ያው ራሱ መጣልሽ። እኔ አላምንም፣ ራሱ መሰለኝ። እንዴት ናችሁ? ደህና ደህና ነን። አንተስ? እኔም ደህና ነኝ። ታዲያስ ወንድሜ እንዴት ነህ? አለሁ። አማን ነው? አለና ያው ነገር ሁሉ ሰላም ነው። አሁን Here is that party for young ladies out there, you know what I mean? This how we do. You already know what it is, ma. Let the kid get up in your wrist, ma. Let me show you how we did what we do, ma. We can continue to sing a black boy, ma. You already know what it is, ma. Let the kid get up in your wrist, ma. Let me show you how we did what we do, ma. We can continue to sing a black boy, ma. I had to show him how we do what we does. We never broke, we stay getting money by the fuzz. And never front, cause the d*** is on us. And every time it's coming, it's... Ikerta, and it's like it. ጠይቅሽ ለመምህሩ ጥያቄሽን አቅርቢ። እሺ። ምንድን ነው ችግር አለ እንዴ? ምን ሆናችኋል? የሚከተለን ሰው አለ። የሚከተለን? እንዴት ማለት? መልእክት እየተላከልኝ ነው፣ ቁጥሩን ግን አላውቀውም። ታዲያ መልሰሽ አትላኪለታ ወይም ዝጊው። ምንም አልመለስኩ። እሺ፣ በጣም ካስቸገሮች ለእኔ ንገሪ። ከለካፊዎችና ከተከታዮች ጋር መጋፈጥ እወዳለሁ። እኔ እንኳን የሌላ ሰው ጠባቂ መስለኝ ነበር። ለምሳሌ ኩምሳል። እሱ ስራ ይለቀቅ ያለሁ አድካሚ ስለሆነብኝ ሌላ ሰው እየፈለግኩ ነው።
ከከተሉ ኔ ጋኔ ወንድምሽን አጥብቂ ወንድምሽ ለዚህ አይሆንም በኔ ይሁንብሽ እኔ ለዚህ ነገር ወቀታለኝ እሺ ሻንት ሁለት ሶስት ሙዚቃ ይገባል እይ ከታ ይሆና ለምግባባት ተፈቅሯል ስምሽ ማን ነው ኩምሳል ኦ ኩምሳል አስታወስኩሽ እሺ በይ ኩምሳል አሁን ብዙ ሰዓት የለኝም ስለዚህ ቶሎ ጀምሪ በይ አንድ ሁለት ሶስት ሙዚቃ አይ ለመድንስ አይደለም የመጣሁት ላናግር ፈልጌ ነበር የመነጋገሪያ ቦታ አይደለም የዳንስ ቦታ ነው ስለዚህ በይ እስቲ ለኩምሳል አንድ ጊዜ ጭብጨባ እናደርግላት ሞራል እንዲሰማት አይ አይ እኔ መጨፈር አልችልም ይቅርታ ፍላጎቱም ብቃቱም የለኝም አሁን ወይ ትደንሻለሽ ወይ ሁለተኛ ታናግሪኝም ስለዚህ በይ አንድ ሁለት ሶስት ሙዚቃ ሺር It's that party for all y'all ladies out there, you know what I mean? Yeah, that's how we do. You already know what it is, ma. Let the kid get up in your wrist, ma. Let me show you how we did what we do, ma. We can continue this in the black room, ma. You already know what it is. በጣም ደግሞ እንዴት ይከሰቀዝ ይሆን? አረ በዚህ ሰዓት የሚሆን ነገር አይደለም። የሰዓት ልዩነት አለ መሰለኝ። አንድ አንዴ አባቴ ምን እንደሚያስብ እንኳን አለው። ከፈጣሪ ጋር እንገናኛለን። ማይቻል አይመስለኝ። ምን እንደሚያስብ አውቃለሁ። ከሲኦል መሬት እንድገዛ ይፈልጋል። በጣም ቀላል ነው። ሁሉ ቀን የምትሰሩት ነው። ደረጃውን ትወጣላችሁ። ግን አሁን በሩጫ ነው ከዛ ድካም ይስማችኋል አንድ በአንድ ተስፋት ቆርጣላችሁ ይደክማችኋል በመጨረሻ የሚቀረው አንድ ሰው ብቻ ይሆናል ይሄንን ስልጣና ማሰራችሁ ከእናንተ ውስጥ ጽናት ያለው ማን እንደሆነ ለማየት ነው እንግዲህ ያላችሁን አሳዩ ተዘጋጁ ዝግጁ በፊሽካ ይጀምራል አሰልጣኝ ደርሻለሁ ድጋሚ እንዳታረጉት አሁን ግባና ቀይር ፍጠን Say you just in the black room, ma Already know what it is, ma Let the kid get up in your wrist, ma Let me show you how we did what we do, ma Say you just in the black room, ma I had to show him how we do what we does We never broke, we stay getting money by the fuzz Never broke, we stay getting money by the fuzz And every time we get this money, we don't want revelations I gotta let the shorty wait on cold wait And I'm not trying to take your ass on vacation I'm trying to go ተሳስቻለሁ አይደል? አልሳቃችሁ? አላጨበጨባችሁ? አልሳቃችሁባትም? አልሳተፋችሁ? ራሳችሁን ተቆጣጠሩ። መጀመሪያ እንጂ ከዛ ሁላችሁንም ነው የማባረረው እሺ ሙከሩ አልኳል እያስቸግርሽ አሁን አሁንማ በሄድኩበት ነው የማይሽ አንቺ እና ያቺ ምስኪን ጓደኛ ሴራ ነገሮችን ከዚህ በላይ እናወሳስባቸው እሺ ዝቅ አድርገሽ አትይኝሽ መልሴ ማልሰጥሽ እንዳንቺ ባለጌ ስላልሆንኩ ነው ፈርቼሽ አይደለም ሁልጊዜ ሳማሌ ሆነሽ የምትቀሪ መስሎሽ ነው ግን ላስታውስሽ ሙሉ ጨረቃ ጊዜያዊ ናት አሁን አይተሻት አሁን ትጠፋለች ገባሽ
አሰልጣኝ ኤረን ስልጣናውን አስረዳው ደረጃውን እንወጣለን አንዳንዶች ያቆማሉ አንድ ሰው እስኪቀር ድረስ ውድድሩ ይቀጥላል ማን እንደሚሆን አውቃለሁ እኔም ማን እንደሚሆን እናያለን አሁን ተዘጋጁ ከቪሽካዬ ጋር ፈገግታሽ በዛ ሊያስታውከኝ ነው ላንቺ ስል ማኩረፍ አለብኝ ከዛ ልጅ ጋር እውነትም ፍቅር ይዙሻል ከማን አታውቂም አይደል ከማን ተሳስተሻለን ያላዘኝም ዝም ብለሽ የሌለ ነገር እየፈጠርሽ አሁንም ህፃንሽ ራስሽን ማውሸት ስታቆሚ ታድጊያለሽ ነው እንዴ እስቲ ንገሪኝ ስንት ዓመትሽ ነው አክስቴ ጎንካቱት እንደገና ማን ነው ግን አሁን ወንድ ለመሆን አትሞክር አንተም አትሞክር ስማ ዝም ብለህ ተዳለ እንደ እርዳኝ እንጂ ክሬን ይዘናና ሶጣይ ከዚ ምንድነው ኦዛን ይሄ እውነት ሊሆን አይችልም ማለት አባትሽ ምክንያት ይኖረዋል አንቺ አትናደጂ አያገባህም ስሚ ተመልከች አባዬ እየቀለድክ ነው አይደል እባክሽ አሁን አባያት ትምህርት ቤት ስለሆንን ነው አይደል ግን እሷን እንዴት የዳንስ ቡድን ውስጥ ልታስገባት እንደቻልክ አልገባኝም ውሳኔውን የምትሰጪው አንቺ ልትሆኚ ነው ንገሪኝ እስኪ እሺ ይህ አላበቃ ዞር በል አለቃ እኔ ዳንስ ቡድኑን መቀላቀል አልፈልግም ገብተሻል በትለምጂ ይሻልሻል ስለ ሌላ ነገር ላናገር ነበር የሚቻል ከሆነ እሺ እንነጋገር ዝግጁ ነኝ እኔ አንተ ረዳት ለመሆን ፈልጌ ነበር ሰው እንደምትቀጥር ሰምቼ ነው ረዳት ልሁን ቦታው ባዶ አይደለም ይቅርታ ወይኔ ማንኛውንም ነገር አድርጋለሁ ሳንዱች ሸጣለሁ ማለቴ ቲያትር ቤት ውስጥ ምግብ ካለ መስራት እችላለሁ የምሰራውን ሀትረግ ደግሞ ወደውት ነበር ሂጂና ሆት ዶግ ሽጪያ አይ እሱ የአንድ ቀን ውድድር ላይ ነበር የምን ውድድር ከማን ጋር ነው የሄድሽው ከጓደኞቼ ጋር ጓደኞቼ ጋር ነበር እና እዛ ከባቱ ጋር ተገናኝታችሁ ነበር አይ አረ አልተገናኘንም ምነ ስድስት አደረሽ እና ፈቀድክልኝ እሰራለሁ አላልሽም እሰራለሁ ጥሩ እንግዲህ ሰው እንደዚህ አይነት ሰው ይመስላል እንዳንቺ ቢሆንም ሁሉንም ሰው ደብድበን ነበር እየነገርኩሽ ነው አንዳቸው ናቸው የሚሆኑት ጎንካጁ ለእውነትሽ ነበር ፊልም ውስጥ ያለው ነው የሚመስለኝ ሁሉም ነገር እኔ ላይ ነው የሚፈጠረው ምን ተፈጠረ የዳንስ ቡድን ገባው እ ምን ከእሱ የተለየ ጥሩ ዜናም አለኝ አሁን ስራ አግኝቻለሁ መምህር ቡር አላመቻቸልኝ እውነትሽ ነው ይሳካልሻል አላልኩሽም እርግጠኛ ነኝ አሁን ተሽሎሻል በጣም እዩ ቀን ስድስት ሳለ እዚህ ቦታ ላይ ያገኘዋለሁ በጣም አሪፍ የመምህራን መዝናኛ ነው በጣም ጥሩ ቦታ ነው አውቀዋለሁ መልካም እድል አመሰግናለሁ አሁን እስቲ ይበቃል ምንድን ነው መሄድ አለብኝ በኋላ እናወራለን እሺ እንገናኛለን
የት ነው የምትሄጂው? ሴራ ሴራ ምንድን ነው የሆነችው? የሆነ የሚከታተላት ሰው አለ። እባክሽ እያካበደች ነው። Bel. Gattel batu. ማስተናገር ትችያለሽ? ቆይ ያው የቻልኩትን ሞክራለሁ። አሁን ማንኛውንም አይነት ስራ ሰራለሁ። ቆይ ለምን ታቲሊን አታገኙም? እሱም አለለካ እረስቼው ነበር። ተቀልሽ የሰን ያደረኩት ካርዱ ኦዝለም ውጭ መውጣት ትፈልጋለች። ውሰዳት። እሺ ጌታዬ። ሄሎ፣ አቶ ታስሌ ነኝ። ሰላም፣ ኩምሳል ነኝ። ተዋውቀን ነበር። ሀዳግ የሸጥኩልህ። አስታወስኩ። ኩምሳል፣ ቆንጆ ስም አለ። የሆነ ነገር አስቤ ነበር። አትመጭም። በጣም ይቅርታ። ሌላ ስራ ጊዜ ነው። ግን እድሉን ስለሰጠኝ በጣም አመሰግናለሁ። ልል ፈልጌ ነው። በሬ ላንቺ ሁል ጊዜም ክፍት ነው። እንገናኛለን። አመሰግናለሁ። ደህና ዋል። ኦፍ ጥሩ አደረግ። ልክ ነሽ። ስልጠናው አልቋል። መሄድ ትችላላችሁ። ተመልከታቸው። የኮ ትክክል አይደለም። የመጀመሪያ ትዕይንት ላይ መጣባለሁ። አንተ እንደመጣብኝ እጠብቃለሁ። እንኳን ደስ አለህ። ጥሩ ውድድር ነበር አይደል? በሊል ታጠብ። ጠባቂ ሊወስድ ነው። እሱ ጋር ብትሄድ ይሻላል። አጎቴ እየመጣህ እንድናገረኝ ታደርጋለህ። ማታ የት ነበርክ? ደግሞ ለምን ጠየቀኝ? ቤት መተህ ስለማታውቅ መምጣቴን የሚገልጽ ፎርሙላም ነው እንዴ? ለመሆኑ ህገ ወጥ የመኪና ውድድር ውስጥ ምንድን ነው የምትሰራው? ኤረን የነገረህ ይህ ወረኛ። ገንዘብ ያስፈልግ ከሆነ ንገረኝ። ያስፈልገኛል፣ ለዛውም በጣም ብዙ ገንዘብ። ምን ላድርግ? የክበቤን አድራሻ ልክልሃለሁ። እንዳታመሽ ልክ 6 ሰዓት ላይ። መምህር ቮራ ልንፈልጌ ነበር። ቁጭ በይ፣ አሁን ይመጣል። እሺ። የሚጠጣ ነገር ላምጣልሽ? ካለ ውሃ። ቮራ ላለህ? አሁን ይመጣል። አይሆንም። በእውነት ጉሮሮ እስከሚላ ድረስ ነው የሚጮኸው። አሁንስ ማበዴ ነው እንጂ አሁንማ ጤነኛ ነሽ። ፈጣሪ፣ ይህን ያህል ምን አድርጌ ነው? ምን አጥፍቼ ነው? ምንድን ነው ስህተቴ? ምንድን ነው ኃጢአቴ? አንቺን ያገኘሁበት ቀን የተረገመ ነው። ቆይ ለምን አወቅኩሽ? በሄድኩበት ሁሉ አየዋለሁ። ሁልጊዜ ያገኘኛል። ምን አባት ታየኛለህ ፈጣጣ? አንቺ ራሱ ምን አባሽ ታየኛለሽ ፈጣጣ? እንደውም አጠገቤ ስቶኝ ታስጠይኛለሽ። ምንድን ነው? ለብደት መድኃኒት ነው። አሁን ያሽልሃል። አልተሻለሽም? ባሰብሽ አይደል? ይበቃቸዋል። እሺ
አጎቴ ይሄ ትክክል አይደለም ወነት ነፍሰ ገዳይ ለሆነ ነው ልክ ብለሃል እሱ ነበር ይቀራ ኩምሳል ዛሬ ማታ እዚህ ታስተናግዳላችሁ አስፈላጊ ከሆነ ጣራችሁና እዚህ ትሰራላችሁ ገንዘብ ታገኛላችሁ ማለት ነው ስለዚህ መጣላት ምናምን ነገር የለም ስራ ነው በሉ Salam. እንኳን ደህና መጣችሁ። ለይኑ ሰላም መልካም ጊዜ ይሁንላችሁ። ሄጃሎ ቆንጆ የት ነው የምትሄጂው? የድሮ ጓደኛዬን ላገኝ ነው። አታስብሽ። በጣም ገርሞኛል። አብረሽኝ እኮ የትም ሄድሽ አታውቂው። ፍቅረኛ እዚህ ነው። ታላን ደግሞ ናፍቆኛል። ምን ነው ገረመሽ? አይ አብረን ስለመጣን ደስ ብሎኝ ነው። ሰይራ እንዴት ነሽ? ሰላም ነሽ ወይዘሮ ኢፒክ? ደስ ይስጥል አደገች አይደል? አዎ። እዚህ ቆመን ነው ነው እንዴ? እንቀላቀላቸው። እሺ በይኔት። አህ ይሁን አብጣች። ታይላንድ እንዴት ናችሁ? የት ነበርሽ? ለረጅም ጊዜ አይቼሽ አላውቅም። ያውን ይናፍቀኛል። ቶሎ ቶሎ ለመምጣት ሞክራለሁ። አዎ የኔ ቆንጆ። ያንቺን ቤት ነው። እመጣለሁ በእውነት። ቃል ግባለ። አሁን ሁሉንም ሰላም ብዬ መለሳለሁ። በደንብ እናራለን እሺ? ያው ሁሉ ጊዜ ሳገኝሽ ስራ ልብስ ለብሰሽ ነው ማይሽ። እውነቴን ነው የምልሽ። ይሄ በጣም አምሮብሻል። አመሰግናለሁ። አንተም እንደዛ። እንኳን ደህና መጣሽ። አመሰግናለሁ። ይቅርታ። እንኳን ደህና መጣችሁ። ሰላም። ደስ ይላል። እንኳን ደህና መጣችሁ። ሰላም። ሰላም። እንኳን ደህና መጣችሁ። ሰላም። እንዴት ናችሁ? እሺ። ይቅርታ። ምን ፈለክ? ለምንድን ነው ግን የማታነሺው? አንተም ማናገር ስለማልፈልግ ያደረከውን መቼም አትረሳውም። ቆይ ለልጄ በጎ ከማሰብ በስተቀር ምን አደረኩ? እባክሽ እንደዚህ አትሁኝብኝ። ኢፒክ ምን ላምጣልሽ? አይ አመሰግናለሁ፣ ምንም አልፈልግም። ኢፒክ ነው ያለሽ? ወይ ዞር አይልሽ ምን? ደግሞ ከመቼ ጀምሮ ነው በስም መጣራት የጀመራችሁት? ኢፒክ ዘጋውት። ይሄ እኔ ትእዛዝ ነው አይደለም? ይሄማ የኔ ነው። ሌሎች ሰዎች ይሄን ምግብ ያዘዟሉ። ልቀቅ ይሁቴ። የኔ ናቸው። ልቀቅ አልኩ። አለቅም። ልቀቅ። ልቀቅ። ልቀቀው። ይቅርታ ጎቴ፣ አጸደዋለሁ። አታስብ፣ ችግር የለውም። ለእኔ ተው። እሺ ተውኩልሽ። ይኸው አዝጀው። ሲያስጠላ ያ ኒየ ደንድርድን ያ ዩዝን ባላ ቼቪርሰነ ቢራዝ ለእሺ ጊዲጃም ዶያማት ben döndürmedim ki. Hello. አሁን ነው እንድትመጣ? አይ በጣም ደክሞኛል። ስልጠና ላይ ነበርን እኮ። ከሶስት ቀን በኋላ ደውልኝ ጎንካ። ያኔ ነው መሰለኝ የምነቀው። አሁን ነው ብትመጣ ይሻላል። የሞት ሽረት ነገር ነው። ብትመጣ ይሻላል። ቲቪ ክፍል ላይ ና። እሺ በቃ መጣዋ። በቃ እዛው ጠብቂኝ እንዴ። እንኳን ደህና መጣሽ የኔ መቤት። እባክሽን እዚህ ጋር ነይ። ይኸው የተለመደውን ቦታሽን አዘጋጅተንልሻል። እባክሽን ተቀመጭ። ጎንጋ ጁል ምን ተፈጠረ? ምንድን ነው? ምንድን ነው የተፈጠረው?
አልተና ያጥምሽ አልተረዳውሽም ምንድነው አልገባኝም ሪሞቱን አምጣ የምን ሪሞት የቲቪው ሪሞት አቀብለኝና ያልደርስበትም ይሄው ይሄው ወይዘሪት ጎንጋጁል ይሄው ወይዘሪት ጎንጋጁል መልካም ጊዜ መልካም ጊዜ ቆይ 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 ወዴት ልትሄድ ነው እዚህ ጋር ተቀመጥ ተረጋ ምን ይሆንሽ ነው ቆይ ና በል ና ወደዚህ ቁጭ በል እስከ 12 ሰዓት እኔ ነኝ ቀኑ ረጅም ነው እየቀለድሽ መሆን አለበት ያዝ ይሄንን በል ጣቢያውን ቀይረው ጥሩ ድምፁን ቀንስል ስሟ ማን ነበር ኩምሳል ጉጅሉ ኩምሳል ጉጅሉ ኤረን አንተን እንቢ ማለት አልፈልግም ግን በጣም አርፍድሃል አውቃለሁ ትንሽ አርፍጃለሁ ወዛንም እንዲሁ ሲል ነበር ቃለ መጠይቅ አድርጉላት ራሷ በአካል ታስረዳል እርግጠኛ ነኝ እንደምትፈልገው እሺ ነገ 10 ሰዓት ትምጣ ግን ምንም ነገር ቃል አልገባልኝ ትምጣና እናያለን እሺ በጣም አመሰግናለሁ አመሰግናለሁ ምንም አይደል ሰላም እንዴት ነሽ አመሰግናለሁ ዶኖና ይሉዴ እንዴት ነሽ ዳንስ እንዴት ነው ያው ጥሩ እየሄደ ነው አይደል ኤረን ያው ኤረን ያለፈውን ትይንቴን አላየሁም ውስጥ ያለውን ልጅ መልካም ጊዜ ይሁንላችሁ ወይዘሮ ኢፒክ ደህና ነሽ ግን ደህና ነኝ ደህና ነኝ ደህና ነኝ ሁለት ብርጭቆ ሎሚ ነው ውሃ እሺ ምን ነው ለምንድን ነው ያቆረጥከው የሴቶችን ነገር ታውቅ የለ አራጎቴ የሴቶችን ነገር እኔ እንዴት አውቃለሁ ኢፒክን ግድላት ግድላት ይለኛል ጩጩህ ይለኛል ግን ደግሞ ልሰማ ትፈልጋለሁ ምንም ሊገባኝ አልቻለም እንደምታይ መረጋጋት አቅቶኛል ምናልባት የፍቅር ይሆናል አይደል ዘላለማዊ ግራ መጋባት መርዙም መድኃኒቱ ሊቀጥለው በሕይወት የምታፈቅረው ነገር ይሆናል ግን ደግሞ ምንውር እንደሚያደርግ ታውቃለህ ውበት አንድ ውበታማን ስፍራ እንደምታያስብ ለሰዓታት ልታየው ትችላለህ አይደል ኢፒክም እንደዛ ናት በሁሉም ውብ ይሆነች ከዛ ደግሞ አንዱ የማይረባ አንተ የምታየውን ውበት እሱም ያየዋል ምን ታደርጋለህ ኤረን ለምሳሌ ኤረን ከዚህ ጋር ምን አገናኘ እንዴት አይገባህም በደም ገብቷል ለምሳሌ ኩምሳል ጋር ስደውልላት የምትጠራው ሰው አብሯት አለ ምን ታደርጋለህ ኩምሳል ጓደኛዬ ናት አጎቴ እንደዛ አይደለም ግን ምን እንደማደርግ ማወቅ አለብህ እዛ ሂጄ ሰው ጉድ ስኪል ድረስ ጥሩ ነገር አደርጋለሁ በል ሄድኩኝ ጠረጴዛ 9 2 ፎሮዝን አለ አይደል እሱ ለጠረጴዛ 8 ነው ጠረጴዛ 9 ድንሽ ጥብስ ነው ያዘዘው ግን ሰርዘውታል ፎሮዙ ለዛኛው ነው እሱ ጠረጴዛ 12 ነው ወይኔ የራስህን አሰራ አንቺን ማየት የበለጠ ያዝናናል አይን ጨፍኝን ሰራችላል አረባክሽ እጅሽን አንስተሽ ብርጭቆዎችን ባፍሽ አጃቸው እሺ በስንትና ሲዝ የእውነት ባፍሽ መያዝ የምትችይ አይመስለኝም ስለዚህ አይሆንም ይቅርብሽ ይሄኔ ምስኪን ይኸውልህ የበለጠ ጉርሻ ያገኝ አሸናፊ ይሆናል እሺ ተስማማል ተስማማል እንኳን ደህና መጣሽ የኔ መቤት ምን ልታዘዝሽ ምንም አልፈልግም ብቻዬን አይደለም የምበላው ሰው እየጠበኩ ነው እሺ ይቅርታ መቤት
ምንም አይልም። አሁን ደሞ ማሳጅ። አ? ሰምተኛ ትከሻይ ነው። በል የሬዲዮ ዝግጅቱ አሁን ይጀምራል። አንተም ትመጣለህ፣ ከጎኔ ትሆናለህ። ማምለጫ የለህም። እስከ 12 ሰዓት ገና ነው። አህ እሱ ጋር ነው። አመሰግናለሁ። አሁን ዝግጁ ነኝ። ተከተለኝ። ያዘኝ። ምንድን ነው? ለአንተ ትንሽ ስጦታ። በጣም ታስቢያለሽ። ተከተለኝ። ምን እያደረክ ነው ሽፍታ? ምን ፈለግሽ ደግሞ? በፊት እዚህ ክፍል እንድገባለህ የማታደርገው ነገር አልነበረም። አሁን ደግሞ ያለህበት ነው። አዎ አሁን ራሱ እንድትመጪ አልፈልግም። አዝናለሁ ዶኑላ፣ ምክንያቱ ራስሽ ነሽ። እኛው አበላሸን፣ እኛው እንጠግነው አንድ ላይ። ራስሽ ማታል ልታቆሚ ትችያለሽ? ተለያይተናል። እባክሽ ስለዚህ ነገር ደጋግመሽ አታንሽብኝ። በጣም አሪፍ ነው። ግዚ ያሳለፈ አንተ ምን ያደረከ ያለው? ምን ያደረጋችሁ ያላችሁ መስራችሁ? ዞር በል ይድ ከዚህ ሰላም። እንዴት ነው? እንዴት ናችሁ? ሰላም ናችሁ? እንዴት ነው? ኧረ እባካችሁ ምን እየተፈጠረ ነው ያለው? እባካችሁን ተረጋጉ። ሰዎች ምን እያደረጋችሁ ነው? ይሄ ነውር ነው። ተው እንጂ ተገደውቱ። ጥሩ ጊዜ እያሳለፈ ነው። ምን ነው ችግር አለ? እባክህ ተው እባክህ። በጣም ያምር ነው። በጣም ይቅርታ የኔ ጌታ፣ በጣም ይቅርታ አድርጉ። ኦሆ ጌታዬ፣ እንዴት ነህ? በጣም አምሮብሃል። እንዴት ነህ? ይቅርታ አረባካችሁ። በቃ በቃ። ሰላም ስቃይ ላይ ያላችሁ ጓደኞቼ፣ ጎንካ ጁልዱራን ነኝ። ዛሬ አንድ እጅ አንድ ምላጭ ዝግጅት ላይ እናተኩራለን። ወደ ዝግጅቱ ልውሰዳችሁ። ለዛሬ አንድ እንግዳ ይዤላችሁ መጥቻለሁ። እናም አሁን ላስታውቃችሁ እወዳለሁ። በጣም እንደምትወዱት ተስፋ አድርጋለሁ። ባሪያዬ አልፎንዞ። ባሪያዬ አልፎንዞ። አድማጮቻችንን እስቲ ሰላም በላቸው። እንዴት ናቸው አድማጮች? እሺ አመሰግናለሁ። ምግባችሁ በጣም አሪፍ ነው። ከዚህ አመሰግናለሁ። እሺ አመሰግናለሁ። አትጥፉ። ጉርሻ ለማግኘት አንድ ምክር ልምከርሽ። ትንሽ ፈገግ ማለት ያስፈልጋል። ነው እንዴ? አንተ ደግሞ አንድ ነገር ረስተሃል። እኔ ሴት ነኝ። ስጠኝ። እንደምን አመሻችሁ? አመሰግናለሁ። ለምን መጣ? እኔን ተጠርቼ ነበር። ስለዚህ መጣሁ እና ደግሞ ጓደኞቼም ይዤ ነው የመጣሁት። የሰለጠንን ሰዎች ነን አይደል? አባዬ ላምን አልችልም። እንዴት እንደዚህ ትሆናለህ? አንዳንዴ እንደ ሕፃን አደርግሃል። እስቲ ራስህን ተመልከት። ታላንን ተመልከተው። እነዛን ሰዎች እያቸው። እኔም ወድሻለሁ የኔ ማር።
በጣም ይቅርታ። ኑቱ ከገደውቱ የሆነ ነገር ሳይፈጠር ቶሎ ኑቱ። አንተ ወጣ ያልኩ ነው። ወጡላችሁ ማን ሰው እንዳለ እዚህ ጋር? እንዴ እንዝናና እንጂ ምን ሆነ ነው? የኔ ልክ ስማ፣ የማሰቃያ መንገዶችን በደንብ አድርጌ አውቃለሁ። ጥፍርን በመቁረጫ ነው ማውጣለህ። በቦክስ ብዬ አፍንጫን ሰብርላለሁ። በል ስማኝ፣ ሁላችሁም ኑቱ። አቶ ፍራል ሰውየው ምን ይያለ ነው? ሰዎች መልካም ምሽት ለሁላችሁም። የኔ ክበብ ብትመጡ የሚጠጣላችሁ በፈለጋችሁበት ሰዓት ነው። ምን ለማድረግ እየሞከርክ እንደሆነ በደንብ ገብቶኛል። በጣም የከፋት መስላለህ። እስኪ ትንሽ ፈገግ በል። የማንንም ደስታ የማበላሸት መብት የለህም። ቀስ በቀስ ነገር እየፈለከኝ ነው ግን ተው ብያለሁ። ከመጀመሪያው ማስጠንቀቂያለሁ። ስማ፣ ቦታህን ወቅ ፍራል፣ ቦታህን ወቅ። ዝም ብለህ መግባት አትችልም። ታይላን አንተን ቦታ ነው ወቅ። ሚስቴና ልጅ አጠገብ ደግሞ እንዳደርስ እያስፈራራኸኝ ነው እንዴ? ኧረ እባክህ እንዴ! ምን ሆናችኋል? አለቀረኩ። አሳያለሁ። በቃችሁ። ምን እያደረጋችሁ ነው? በቃችኋል። በቃ ንገሩኛለቀው። እንዴ ምንድን ነው? ምን ሆናል? እንዴ ምን እያደረጋችሁ ነው? በቃ ምንድን ነው? በቃ አሁኑኑ ከዚህ ቦታ ሂድ፣ ሂድ። ጌታ እባክህን ይላደርስ። አንተ አርፈ ቁጭ በል። ከፈለገ መሄድ ይችላል። እና ጌታ እንሂድ፣ እባክህን እንሂዳ። ሳል ይሄን ለኔቴ ምን ይያልክ ነው? ይበቃናል። መልካም ጊዜ። እሺ ነው ከሰላም ተውጭ በኋላ አብረን እንሄድስ? አታስብ፣ እኔ ነኝ ጋብዝሽ። ቆይ ቆይ ቆይ፣ የሆነ ነገር ልንገር። ጌታዬ፣ ዛሬ እዚህ ቤት የተመገብከውን ሁሉ እኛ ችለናል። አታስብ። ለምን? ባቶረ ባቶ ዴቪድ ውሻ ና መጣው አለቀን ነው። አረ ባቶረ አንተ ወረኛ እንዴ! አንተ ወረኛ ና! ልቀፍኝ! የሰው እየገለዋል። ልቀፍኝ! አንተ ብሎ ጋባሽ ና! ወይዘሮ ፒክ እባክሽ፣ እባክሽ። ታይላንድ ሆኝ ሁሉም ነገር ተበላሽቷል። ሰዎች እንደዚህ ለማድረግ ድፍረቱ እንዴት እንደሚያገኙ አላውቀም። በኋላ አብረን እንሄዳለን ማለት ነው ማለት ነው? ልክስክስ። በሱ ቤት እኮ በለስ ቀንቶታል። የምር ዋጋው ነው ያገኘው። ግን ደደብ ነው። እሺ፣ በደንብ አድርገን የደበደብከው። ጎበዝ ነኝ ታውቃለህ። እንደዚህ አይነት ሰዎች መደብደብ ነው ያለባቸው። ወደ ራሳቸው እንዲመለሱ መመታት አለባቸው። ከእንደኔ አይነት ሰብአዊ ሰው እንደዚህ አይነት ነገር መስማት ይከብዳል አይደል? አንቺም ብሎ ሰብአዊ፣ አንቺ ራሱ በጥባጭ አይደለሽ አንተ።
ተራብጧል እንዴ? እሱ እንኳን ለምዶታል ችግር የለውም። አንተ ሳቅ ምን አለብህ? አው ቡራልም ይሄንን ሳይ በደንብ ይስቃልሽ? ባክ እሱ አጎቴ ነው ምንም ችግር የለውም ምንም አይልም። እሺ በል እንግዲህ ራስህ ታስረዳዋለህ። አንተ አታስብ እኛ እናስረዳዋለን። ናልሳመህ እኛ እናጸደዋለን። ለሁሉም ነገር አመሰግናለሁ። በኋላ እንገናኛለን በሊድ። ኦፍ ተመልከቴ ሁሉ ነገር በጣም ነው የሚከብደው። እንደውም ይሄን ሁሉ ስራ የማይቻል ነገር ነው። የማይቻል ነገር የለም ግን ትንሽ ትግስት ይጠይቃል። ዊ እንደዚህ አይነት ነገር ተወዳለ ማለት ነው? መጥረግ ላይ ግን እንዴት ነህ? እሱን እንግዲህ ስጠርግታኛለሽ። እኔ እንዳንቺ ልፍኝ ውስጥ እኮ አላደኩም። እኛ የራሳችንን ራሳችንን የምናጸደው። አሁን በይ ንገሪኝ ከኔ እኩል መሆን ትችያለሽ? እሺ እናስይዝ እንዴ? እንደ ቁማርተኛ ማስያዝ ትወጃለሽ። በካርሲያካ ግጥሚያ ላይ እናስይዛለን። አሁን ጥረጊ በይ ጥረጊ። እሺ ያው አውቃለሁ ስተሰርቻለሁ ግን ምን መሰለ ምንም ማድረግ አልቻልኩም። ዝም ብዬ በጣም እናድዳለሁ እብሳጫለሁ። ብስጭውኝ ነው የተወለድኩት። በሰው ፊት ነው የጮችብኝ። ባለቤቴ ናት ማለት ተፋተናል። ስለ አባቴ ይቅርታ። አባቴ ኃይለኛ ነው። የሆነ ነገር ከያዘ አይለቅም። የኔን ሁኔታ መረዳት አያቅት። ለምንድን ነው የማትዋደዱት? ምንድነው በመሃላችሁ ያለው ነገር? እስኪ ንገረኝ አንተና አባቱ ለምንድን ነው የማትዋደዱት? ጥሩ ነው። ኦ በጣም ይቅርታ ረጅም ሰዓት ማውራት አልችልም አዳምጠኝ። በጣም አመሰግናለሁ ለልጅ ስላደረከው ነገር አመሰግናለሁ። በጣም አመሰግናለሁ ግን ካሁን በኋላ አልችልም ፍራል። ያው ችግር የለው ምንም አይደል። እሺ እኔ የምለው አለ ያለ እንዴ? በቃ ንገረው። ይህ ስቃይ በቀል እስከ መቼ ነው? ንገረውና ሁለታችንን ማድነን። ዝግጁ ሲሆን ፊት ለፊት ንግረዋለሁ። አባትህ ነኝ ብለህ ንገረው። እሺ እሺ ፉራን እሺ በለኝ። እሺ እሺ ከማን ጋር ነው የምታወሪው? ምንም አይደለም ቲቪ ሆኖ አሊ ከማን ካወራለሁ ብለህ ነው? እሱ ነው የሚሻልሽ። ትምህርት ቤት ነው የምትደውሉት? የትኛው ትምህርት ክፍል? አበቃ አበቃ። ይኸው ከዚህ በኋላ በቃ ባሪያ መሆንም ነው መንቀረ። ሰዎች ለአልፎንሶ አንድ ጊዜ ጭብጨባ። አሁን ጎንካ ጁልና እኔ እናሲዝና እኔ ካሸነፍኩ ነገ አንቺ የኔ ባሪያ ትሆኛለሽ ማለት ነው። አንቺ ካሸነፍሽ ግን እኔ ለአንድ ወር ያንቺ ባሪያ ሆናለሁ ማለት ነው። ትስማሚያለሽ? ተው አታጓጉኝ ባካችሁ። ስሚ 77 ሚሊዮን አድማጭ ነው ያለን። 77 ሚሊዮን። እሺ እኔ አንድ ሐሳብ አለኝ። ሁለታችሁ ዘፈኑና እንደ ውድድርኛ አሸናፊውን እንወስድ። አይ አይ ዘፈን አይደለም። ምን ትላለሽ ደሞ እቺ? አይ ዘፈን አይደለም እንዴ? እኔ ምስማማለሁ። መስፈን የለም። አው ከሁለታችንም እንስፈን። እሺ መስፈን ጥሩ ነው። አው ልክ ነው። ዘኪ ምን ያደረክ ነው? እነዚህ ሁሉ አድማጭ ላይ ልንዘፍን ነው? አው ሰዎች በቃ ነው ልጀምር። አዳምጡኝ። ኪምሰየት መንበን ሺካየ ምን አይነት ድምፅ ነው ያለው? አላርምበን ሃሊመ ባዳዳን ዳን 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 ጎበዝ ዘኪ ጎበዝ በጣም አመሰግናለሁ። የእውነት በጣም አመሰግናለሁ።
ጎንካ ጆሎ ባክሽ የጭብጨባ ድምጽ እዚህ ጋር አስቀብይበት በጣም ያስፈልገኛል እንተዚያ እሺ ውድ አድማጮቻችን በመቀጠል የጎንካ ጆሎ ራን ዘፈን እንሆ አዎ እንደተሸነፍሽ ማንንም ያቃልኩ እመኝ ቆይ ከዚህ በኋላ ምን ይፈጠራል እስኪ አስቢው ምን ይፈጠራል ምን የሌለሽ ነገር ግን تدرجين اسكي بفرجة بويان ماس يبيني بصيفة رسم دان نصب بصف ولدوم وانا لا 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 نيسى سان دفتر شمدي لكيكسي يازما İyileşirim hayırlı sıyla Malum alışmak zor sürtük Yaşanmışlıklarına pişmanlıklarına Alışmak zor Eski renklerin bir yudum hatırı hala Hep vurur yüzüme dur dokunma günah አንድ ነገር ልንገርሽ ሁሉም ነገር ከነበረው ይሻላል አይ መጃጃሉን ተተና ጽራቱን እንቀጥል በሰለኝ ምን አይነት ሰው ነህ መጀመሪያ ችግሩ ስከተትከኝ ከዛ መልሰ ከችግሩ አወጣኝ ምን ላርግ ስራዬ ነው ተው እባክህ ቆይ እኔ ምን ለመጀመሪያውንስ ባታደርገውስ ንገረኝ እስኪ መጀመሪያውን ችግሩ ስባከተኝ ይሻልም ነበር ላንቺ አንድ ጥያቄ አለኝ ዛሬ ማታ እዚህ ተገናኘን ግን ታውቂያለሽ ውሳኔ ወስነን ነበር ሁለተኛ እንገናኝም ተባብለን ነበር ታስተውሻለሽ አይደል እና በውሳኔያችን እንጸናለን እንደዛ ይሻላል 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 ደሩ የት ነው የምትሄደው? ኩምሳል ትንሽ እናውራ? ኩምሳል ሰላም እንደነው እናውራው? መኪናሽን ከሰረቀና ህይወትሽን አደጋ ላይ ከጣለ ሰውዬ ጋር ታወራለሽ? ከኔ ጋር ግን ለማውራት ፍቃደኛ አይደለሽ? ትክክል አይደለሽም ኩምሳል እሺ ያደመጥኩ ነው ይሄድን እናውራ ዝም ብለን ልንቆም ነው
አስተናጋጅ ቮልካን ደውሎልኝ ነበር። እዚህ ምንድን ነው የተፈጠረው? ቦታው እንደምታየው ነው። ምን የተፈጠረ ይመስላል አጎቴ? አጎቴ ምንድን ነው የምንጠብቀው? እንካ ይሄንን አድርገው። ለምን? አባዜ ነው የሰጠኝ። አሁን አንተ አድርገው። እና ለምንድን ነው ለኔ የምትሰጠኝ? እና ለዶና ለስጣት ላንተ ሰጠው። አድርገው። ለምን እንደሆነ አንድ ቀን ይገባሃል። ለማንኛውም እየለመንኩ ነው። ماشي እኔም አንድ ነገር ለለምን አማየን እዚህ እናምጣት። ብቻዋን እየኖረች ከብዶኛል። አባቱን ምን ልናደርገው ነው? እኔ አባት ወንድም እኮ ነው። አነጋግረው ነገረው አፋታቸው ይበቃል በቃ። እንዴ እንደዚህ አይነት ትዳር አለ እንዴ? እጅግ በጣም ትንሽ ጊዜ ሁሉ ጊዜ ትንሽ ጊዜ እሺ ለመጨረሻ ጊዜ አጥራና ኮዱን አስተካክል 1995 1995 እናትና አባቴ የተጋቡበት አመት ነው። እኔ ላይ ፒክ የተጋባንበት አመት ነው። ምን ረሳ? የሬዲዮ ድረገጽ ላይ መምረጥ ትችላላችሁ። አሸናፊን የምትወስኑት እናንተ ናችሁ። ምርጫችሁን እንጠብቃለን። የመጨረሻ 3 ደቂቃ። በጣም ይቅርታ፣ ትንሽ ደቂቃ ከዘኪ ጋር ትቆያላችሁ። ተመልሼ እመጣለሁ። በጣም ጥሩ ሙዚቃ ነበር። ጉዴ ሊፈላ ነው። እንዴት ናችሁ አድማጮቻችን? ስሙ ሰዎች፣ አሁን አንድ ሁለት አንድ ትሉልኝ ልጠይቃችሁ ነው። እባካችሁ ለኔ ምረጡ። እሺ እየለመንኳችሁ ነው። ስሙ እባካችሁ ሰዎች፣ እባካችሁ ሁሉንም ምርጫዎች ለኔ ላኩልኝ። ለዘኪ ዘኑለት እባካችሁ። አንድ ወር ሙሉ እኮ ነው፣ አንድ ወር ሙሉ ነው የምታገደው። እስቲ አስቡት። የኔ ማር ናፍቀሽናል። ስርጭትሽን ከአባትሽ ጋር እያዳመጥን ነው። ወደ አንታሊያ ለምንድን ነው የማትመጪው? እኛ ወደ አንቺ እንድንመጣም አትፈልጊም? ትምህርት ላይ ስለሆን ከአሁን ጥናት ብስቶብኛል። ሌላ ጊዜ ትመጣላችሁ። ማሬ አባዬ፣ በጣም ነው የናፈቅሽ ልጄ። ስትዘፍኝ ስሰማ ለመደወል አልቻልኩም። እሺ ግን የእኔ ሰዓት አሁን ይጀምራል፣ ስለዚህ ልመለስ። በኋላ እናወራለን። እሺ እሺ። የኔ ቆንጆ ቻው። ቻው የኔ ማር። ቻው ልጄ። ይኸው ጎንካ ጅል። እሺ እንግዲህ አሁን የውጤት ሰዓት ነው። የተለየ ነገር ነው ያደረግነው። ዛሬ ፕሮግራማችን እንደ ወትሮ አልነበረም። አድማጮቻችን ምን እንዳሉ እንመልከት። አሸነፍኩ፣ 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 ደስ ሲል አሸነፍኩ። እንዴት በዛ ድምጹ ላይ ያሸንፍ ቻለ? በጣም አመሰግናለሁ። የእውነት ደስ ብሎኛል። በጣም እድሜ ለእናንተ። አሁን ምን ልትይ ነው? አሸነፍኩ እኮ። ምንም እያልሽ አይደለም። ኩምሳልን ለማየት ነው የመጣሁት። እዚህ እንደምትሆን አላወቅኩም ነበር። ያው በአጎቴ ምክንያት ነው የመጣሁት። እሺ ለማንኛውም ልሂድ። ቆይ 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 ቆይ፣ ወዴት ነው እንደዚህ ሆነሽ የምትሄጂው? ተቀመጭ። በይ ውሃ ጠጪ፣ ጠጪ። እሺ ምን ተፈጠረ ብዬ አልጠይቅሽም፣ ግን ምን ያስደስትሻል? ምን ማድረግ እንደምትፈልጊ ንገሪኝ። የፈለግሽውን አደርጋለሁ። አባቴን ነው የምፈልገው። አባቴን እንዲያቅፌ ነው የምፈልገው። እንደውም መታቀፍ ብቻ ነው የምፈልገው። የሚገርምህ ነገር ከልጅነቴ ጀምሮ ሁል ጊዜ ስታቀፍ ምንም ክፉ ነገር የሚደርስብኝ አይመስለኝም።
نسكي وداني ني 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 نيهو عند أباتش بايهونم قل لك فوي ستم عيزوش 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 كلهم نقري الفالشي Şimdilik eksi yazma Zamanla iyileşirim Hayır söyle Scania yayını bir Malum alışma Ben çıkgır hala uvbet mayet orunu Yaşanmışlıklarına Üstün toğun nahoni net atmıştı durumun hala Ne gerek? Lezin ucu dresi tarraşın Lila melmesulü ne bertadi ozan Oh, sihir ada ulan apa? Dah beras nak berzari. Nolah dik kabar warat kerila? Bukanlah sedobi alis. Macam mana anak orang? Asyik teru. Kum sahle ni. Askai ini shallo. Lanchi muasha tanah berabiji. Bet amat fikir. Na, ya ta fautin makasih fergal. Menal bad gami itu nada jubinyo nalgan. Kakom itu ugar kalimat ayi kami cah cili shallo. Ulum negara macam cili? Ayah. Kalau mata ikut bicara, bazi zura ani menem madra galchen. Anci ni misamush. Ia mesti mati ni kama salah cut dulu nsi atusha. Tengah shuarai ganzawal. Naya huna botalai. University ist masrati nuru pishar. Menalbati thamari uch bitha mazat. Leo ni chila. Turai dalam? Tanah des shipping ende. Aiy, bedam nuru selling. Unat shinda? Bedam. Bazi lemen nade dalam. نگه زهید هلو براسی ترا تیتم رسوی تونه دلاغین هلو بهت امنی مام سگنو ایرن منم میده لنیم دست فلونیا حتا سبیان چیل مردات ما نینیانم نگر آدرگان آن داناش Ani dah nanya antara dia na. Wih antara kamu kalau tuh na tatalin fahamlah agenya lagi. Bawa tu bawa keng, kan ada mangkasi jamu kerkunan dat telag. Tatalin tagenya lagi, Allah tagenya lagi, masih stay. Orgit anya na? Sila tatalin oh jauh rana lano? Oh na tulis fahamlah guno bawa tu. Aku emat tau emtai, mahun kisah tu jika jono. Tagenya undoh na negaring. Tagenya Allah tagenya om. Ada hamilah mara kasabk. Iho na negara dar galah, anda negara sebialah. Tagenya Allah tagenya om. Wah ini. راسين شيء بقول التقريم أقوم مفلق الله باون ساس راسين شيء إنه منور مفلقه يا ما نن مجزاس الفلق عندن ديس قرط سيد لزانو يهنا نينت أتمرت الدل مفلقه ورك أتوش شلو آه يا وقود جانا تلانت نام تانبر ليلا من مرة قال شالكم بد أمي كرت كإزمير قلت مرت بيتني تمرك شو بدي غريني تمركوت بدم بسرانبر آهون مسران له زي تمدم كوت بكفتين يوديتنا إن يا كفتين يوديت شل ما تونم يا ناس أت مرت دلون منا متفلقيو؟ يا من ورب بيت موج ما شاء الله اللبي. كات مرت بيت موج إيه سرّونا. جن كات مرت بيت وعندي تماس كيرن دال لبي على وكم. يا أبا ميك جاب بيت شالكو تنسى راليو. جن إن أنتم بتاعجزوين دسيلينال. بيت سباير داشم من دهتي. أي. أما لتين دي ردوين الفلقة. إن هي أنت مرجانو. تككلين؟ آه. أو ناسنا. يا ناس فنور جات على مفلقيني مرجانو. أنا مسجنا لنكم سال. آه
አመሰግናለሁ። ኦዛን ቀጣዩን ሰው አስገባ። እሺ እሺ ምን አሉሽ? በጣም ያስጠላ ነበር። እድሉን ማግኘት የማይሆን ነገር ነው። አበቃ። ለምን? ምን ተፈጠረ? የመኖሪያዎቹ ዋጋ ስንት ነው? ለግማሽ አመት 3000 ሊሬ። 3000 ለግማሽ አመት? በቃ በቃ። አንድ የማደርገው ነገር ነበር። መጣው። እሺ kuş donmuştu pencereme konmuştu aldım onu içeriye cik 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 öksün diye pırpır ederken canlandı ellerim bak boş kaldı እናመሰግናለን። በጣም እናመሰግናለን። እኔና ህፃን ጎንጋ በጣም እንወዳችኋለን። የዛሬው ሙዚቃ ዝግጅት አልቋል። ሰላም ሁኑ። እባካችሁ እስጡ። ሰላም ቢያቸው ጎንካ፣ ሰላም ቢያቸው፣ ሰላም ቢያቸው። ማጣን ችግር የለው። ዝም ብላችሁ ያላችሁን ስጡ። እናመሰግናለን፣ እናመሰግናለን፣ እናመሰግናለን። በጣም ደስ ይል ነበረ። እንዴ በለው፣ ወደ 50 ሊሬ ይሆናል እኮ። በጣም ጥሩ ስራ ነው ጎንካ፣ ጎበዝ ልጅ እኮ ነሽ። በይሌ ከመምህራኑ ህንጻ ውጪ ትንሽ ደግሞ እንዘምር። ተመልካቾቻችንን ሰላም አላልሻቸውም? እስቲ ዋክቶ ጎንበስ በይ። አዲስ ቀኑንም ደብሮኛል። ምንም ነገር አልተቀየረም። እሺ አንቺ ጋስ? ትላንትና ወደ ክበቡ መጥቻል ነበርሽም። ደውለሽ ነበር ግን ኤረን በኋላ ትደውያለሽ ብሎኝ ረሳሁት። በጣም ይቅርታ፣ በጣም ይቅርታ። ሴራ 700 አድርገው። 600 650 600 እሺ በቃ 625 እናድርገው። 600 እሺ ቢያንስ 605 አድርገው። ነው ኤልክሰር 600 አረ በጣም ነው የምትገርመው። የነፍስ ገበያ ያረከውኩ። እሺ ይሄው ገንዘብን ስጠኝ፣ እኔ ቆጥረዋለሁ። አሎ እባክህ ጥሩ ዜና ንገረኝ። በእውነት በጣም የምገርም ሰው ነኝ፣ ገና አሁን ነው ያወቅኩት። እባክህ አታቅራራ። አሁን አገኘው? ስለ እኔ ነው እኮ የምናወራው። በደንብ ነዋ። የክፍሉን ቁጥር ሳይቀር ነው ያገኘሁት። በጣም ጥሩ። በል ንገረኝ። ጣፈው ወንድሜ። አንተን ያረከኝ እንዴ? በጭንቅላት ይዘዋለሁ። እሺ እና ስብሰባው አለቀ? ለኩምሳል ነጻ እድሉ አልተሰጣትም፣ አታስቢ። አሪፍ ነዋ። ቆይ እንዴ ምንድን ነው? ክበቡ በማገኘው ገንዘብ ብቻ መኖር አልችልም። ስለ መኖሪያ ብቻ አይደለም የማወራው፣ ብዙ ነገር ያሳስበኛል። ምንድን የማደርገው? ወይ ጣጣ፣ አሁን እንዴት ነው ገንዘብ የማገኘው? አቲ ማን ነበረ ስሙ? ንገሪኝ። ታትሌ። ለምን እሱ ጋር አትደውይም? ትላንትና መሰረዝ አልነበረብሽም። አየሽ፣ የግዴታ አሁን ያስፈልግሻል። ያው እሱማ አናውቅም። አስቢው፣ ማን እንደሆነ እንኳን አናውቅም። አናግሪው፣ ቀላል ነው። ምናልባት ብዙ ገንዘብ ታገኝ ይሆናል፣ ማን ያውቃል። ታውቂያለሽ፣ አንዳንዴ ለራሴ ያዝናለሁ። አቤት። ሄሎ፣ እኔ ነኝ። ኩምሳል? ቁጥርሽን ምናልባት አንድ ቀን ከደወልሽ ብዬ ይዤዋለሁ። እባክህ ካላስቸገርኩ ዛሬ ላገኝ ይፈልጌ ነበር፣ ግን ሌላ ሰው አግኝተ ከሆነ ምንም አይደል፣ ያው እድል ያምልጦኛል ማለት ነው። ቡዩክ ሆቴልን ታውቂዋለሽ አይደል? አዎ አውቀዋለሁ። መቼ እንድመጣ ትፈልጋለህ? አሁን መምጣት ትችያለሽ? አዎ
ልዘጋጅና አሁን ነው መጣለሁ። እሺ ጥሩ እጠብቅሻለሁ። እሺ በጣም አመሰግናለሁ። ግታ ይሆነው እንድፈልጋ አስገባ። ዝም ብለሽ ትፈራለሽ። በጣም ጥሩ ነገር ነው። የት ነበር ያልሽ መስራ ቤቱ? የሺልኪ ውስጥ ቡዩኮቴ። እንደዛ ማከሆነ በጣም ቅርብ ነው። በደቡብ መንገድ ኬሽ በ15 ደቂቃ ትደርሻለሽ። እሺ በቃ እንደዛ ከሆነ የጄሊሲ ልቀይርና ሊድ እንዳደርስሽ ትፈልጋለሽ? አንቺ ከኋላ ተቀመጪና እኔ እንደ ሹፌር ሽሆናለሁ። ደስ የሚል አገባብ ነው የሚሆነው። ውዬኔ ቆንጆ ችግር የለው። አታስቢ በግሬ ሄዳለሁ። እንደውም ይሄን ቆንጆ አየር በደንብ መተንፈስ ፈልጋለሁ። ያው ምንም ቢሆን የተወሰነ ገንዘብ ያስፈልግሻል። ይሄ እንጂ ሴራ ገንዘብ አለ እና ደሞ በቅርቡ ሁሉ ነገር ደና ይሆናል። እሺ በቃ በኋላ እናወራለን። ቤት ልሄድ ነው። ቻው ቻው። ቺንክ እዳ እንዳለብኝ አውቃለሁ። እከፍላለሁ ብዬ ነበር። $600 ይሄው የመጀመሪያ ክፍያዬ ነው። ለጊዜው ይሄ ብቻ ነው ያለኝ። ኦሜጋ 3 እንድትወስድ መክረሃለሁ። ለአምሮ ጥሩ ነው። የእውነት ጤነኛ አትመስለኝም። ባለፈው በገንዘብ የሚበልጡ ነገሮች አሉ አላልኩህም? አሁን ይበልጥ ግልጽ ላድርግልህ። ምክንያቱን አልተረዳኸኝም ወይም አታስታውሰውም። እንካ ይህንኑ ሰድና ለተቸገሩ ሰዎች ስጣቸው። እኔ የምወደው እንስሳ ምን እንደሆነ ታውቃለህ? ሸረሪቶችን። ምክንያቱም ታጋሾች ናቸው። ወደሚያድኑት ነገር አይሄዱም። ታዳኙ ራሱ ይመጣል። አንድ ማታ ድራቸውን አዘጋጅተው ይጠብቁታል። ከዛ ታዳኙ መጥቶ ይጣበቃል። ለመውጣት ቢሞክር እንኳን ይባስ ይተበተባል። ለማምለጥ ቢሞክርም አይችልም። ከዛ ሸረሪቶቹ መጥተው ታዳኙን ይበሉታል። እንዴ የምን ሰለላ የምን ሸረሪትኛ ስፓይደርማን ነን እንዴ? ገንዘብ ነው ያለብኝ አይደለ? ይሄው ገንዘብህን እየከፈልኩ ነው። ሌላ ምንድን ነው የምትፈልገው? ፍጹም ባልጠበቀው ሰዓት ድሬ ውስጥ ትገባለህ። ህይወትህን ወስዳታለሁ። ግን እስትንፋስህ አትቆምም፣ መተንፈሷን ትቀጥላለች። መሄድ ትችላለህ። ትልቅ ስብሰባ አለብኝ። ምን ትሰራለህ? ናፍቀሽኝ ነው። እዚህ ምን ትሰራለህ? ሴራ፣ ወደ አሜሪካ ልሄድ ነው። ሂድ፣ ተመልሰ እንዳመጣ አብረሽ እንድትመጪ ይፈልጋሉ። ሁሉንም ነገር አብረን ነበር ያለም ነው። አብረን ልንሄድ ነበር ታውቂያለሽ? አዎ። ፔሪንንም እንጥራትና ሶስታችንም አብረን እንሂድ አይደለ? አዎ እውነትሽን ነው። ስህተት ሰርቻለሁ። 7 አመት ነበር የሰጠው። 7 አመት ግን ምን አደረክ? ሄደ ከጓደኛዬ ጋር ማገጥክ። ስሚ እመኚኝ፣ ተቀይሬያለሁ። አሁን ተለውጫለሁ። እኔም ተቀይሬያለሁ ቺንክ። ጭራሽ እንደማታውቀኝ ሆኜ ነው የተቀየርኩት። አሁን እንዳዝ ልታደርግና ልትጫወትብኝ አትችልም። ገባ? ሴራ እባክሽን አንድ ድል ስጭኝ። ልሞት ነበረ፣ ልሞት ነበረ በአንተ ምክንያት። ብዙ አላስጠበቅኩሽም ብዬ አስባለሁ። አይ አሁን ነው የመጣሁት። በጣም ጥሩ።
የሚጠጣ ምን ይምጣልሽ? ውሃ ብቻ። አንዴና አንድ ስፕሪስና ውሃ ጥሩ ነው። ብዙ ወጪ አታስወጪኝ። ግዜ ለኔ በጣም ወሳኝ ነገር ነው። ስለዚህ ቀጥታ ወደ ጉዳዩ ነው የምገባው። የድሮ ታሪክሽ አያሳስበኝም። ሲቪ ማየት አልፈልግም። እንዲሁም ማንነትሽ፣ ተማርሽም አልተማርሽም አይመለከተኝም። አየሽ፣ አንድን ሰው በማየት ብቻ ምን አይነት ሰው እንደሆነ ማወቅ ይችላል። ምን ያህል መስራት እንደምትችይ ያውቃለሁ። አንቺም ታውቂያለሽ ብዬ አስባለሁ። ምክንያቱም ካንቺ ጋር ለመስራት 5000 ሊሬ ልስጥሽ። ጥሩ ጥሩ። በጣም ተደሰትሽ፣ አይንሽ አበራ። ወድጄዋለሁ። ገንዘብ ምንም አይመስለኝም። 10000 ከፈለግሽ 100000 እሰጥሻለሁ። ገንዘብ ላይ ምንም ችግር የለብኝም። ታታሪ የሆነ ሰው ብቻ ነው የምፈልገው። ፈጣን የሆነ እውቀት ያለው ሰው። እኔም እንደዛ አይነት ሰው ነኝ። ከዛም በላይ ነሽ። ግን ለምን አንቺ መረጥኩ? ምክንያቱም ኩምሳል፣ አንቺ ብርሃን አለሽ፣ ነጭ ብርሃን። ኦዝለም እዚህ ምን ትሰሪያለሽ? ኦዝለም አብደሻል፣ ትሰሪያለሽ እዚህ? ኦዝለም ኦዝለም። እሺ እሺ፣ እደውላለሁ። አመሰግናለሁ። ኩምሳል፣ ቆይ ኩምሳል። ምንም ልናስቆማት አልቻልንም እኮ። እሺ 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 እሺ፣ አይዞሽ። እሺ አይዞሽ አይዞሽ። እሺ እሺ፣ አይዞሽ አይዞሽ፣ በቃ አይዞሽ። እሺ እሺ፣ እንሂድ። ምንም አይደል፣ አብቅቷል። እንሂድ። እሺ ነይ፣ በቃ ነይ። ሰላም ኩምሳል። አቤት። ደህና ነሽ? አዎ። ምን ነው አዲስ ነገር አለ እንዴ? ምን ተፈጠረ? በእርግጥ አዲስ ነገር አለ፣ ግን ብዙም መጥፎ አይደለም። እሺ በቃ መጣሁ። አንቺ ልጅ ምን እየሆንሽ ነው? ተረጋጊ እንጂ። ሁሉንም ነገር ፈተዋለሁ አልኩሽ አይደል እንዴ? በቃ አሁንስ ተረጋጊ፣ ከረጋጊ እንጂ። እባክሽን ድጋሚ እንዳዲስ እንጀምር። ቀስ ብለን አልገፋሽም፣ ቃል ልግባልሽ። የእውነት በጣም ነው የምወድሽ። በጣም ታጋሽ ነው የምሆነው። ሌላ ድርስ ስጭኝ። በቃ ተወኝ፣ አልፈልግህም። ለምን አይገባህም? አልናፈኩሽም እንዴ? ተወኝ። እሺ ስህተት ሰርቻለሁ፣ በጣም ይቅርታ። ይኸው አምኛለሁ። እሺ ምን ላድርግ? ምን እንዳደርግ ነው የምፈልጊው? እኔ በጣም እፈልግሻለሁ፣ ታስፈልግኛለሽ። ሙት ሙት፣ ገባህ? ሙት፣ እኔ አልፈልግህም። ስሚ፣ የምፈልገው መልስ ግሰጭኝ። የትም አልሄድም። ሁሉንም ነገር አብረን ነበር ያደረግነው፣ አብረን ያደረግነው። በቀላሉ ደጎን አድርገሽ ልትተኛችም። እሺ በሕይወትህ ተደብድበህ ታውቃለህ? በሕይወትህ በደንብ ተደብድበህ ታውቃለህ? አንተ ማነ ሰው? አትሰማኛለህ? እስከ አምስት እቆጥራለሁ። አምስት ላይ ስደርስ እዚህ ካለ አፍ ውስጥ ብረት ብረት የሚል ጠረን ታገኛለህ። ገባ? ሰምተኛል? አምስት፣ አራት፣ ሶስት፣ ሁለት። ስሚ፣ አላበቃም። እሺ ዞር በል ከዚህ። ምን ተፈጥሮ ነው? ምንም። ደህና ነሽ? አይዞሽ አይዞሽ አይዞሽ፣ አሁን አብቅቷል። አይዞሽ አይዞሽ፣ ምንም አይደለም። ተረጋጊ ተረጋጊ፣ ምንም አትሆኝ። ተረጋጊ፣ እሺ ተረጋጊ። አይዞሽ፣ እኔ ያለሁልሽ። ኤረን፣ እንኳን ደህና መጣሽ። አመሰግናለሁ። ግን ይሄ ምንድን ነው? የደስደስ ስርዓት ነው እንዴ? ታዲያ ለምንድን ነው ይሄ ሁሉ? ምናልባት ቃለ መጠይቁ እንዳሰብሽ መጥፎ አልነበረም ብዬ አስባለሁ። ምን ማለት ነው? ካሁን በኋላ አንቺ የኢስታንቡል አካዳሚ ረዳት ነሽ። የራስሽን ገንዘብ ማግኘት ትጀምሪያለሽ። እኔ አላምንም። እንዴት ሊሆን ቻለ? በቃ ጎበዝ ስለሆንሽ አንቺ አሳምንሻቸው። ውይ ውይ፣ በመጨረሻ ጥሩ ዜና ሰማሁ። እጅግ በጣም አመሰግናለሁ ኤረን።
በጣም አመሰግናለሁ። እኔ ምንም አላደረኩ። ሁሉንም ነገር እኮ አንቺ ናይቶሽ ነው የሰነት። ለራስሽ መኖሪያ መከፈል ትጀምራለሽና የሚተርፍ ገንዘብ ይኖርሻል። እኔ በጣም ነው ደስ ያለኝ። ግን ደሞ ሩቦኛል ታውቃለህ? ዋው! ሃምበርገርና ድንች ግን የሚወፍር ምግብ ነው። ባይ በደንብ ቢ ይሄ ነገር ግን በጣም ይበዛ አይመስልሽም? ገና እየጀመርኩ ነው። ደምሽ ትንሽ ከፍ ብሏል። ረፍት ያስፈልግሻል። እዚሁ ማረፍ ትችያለሽ። ከዛ በኋላ ደግሞ ግፊትሽን ለከዋለሁ። እሺ? በጣም አመሰግናለሁ። አቦ ምን አይነት ደስ የሚል ሰው ነው! ቡም ቡም ቡም። ከዛ ትንሽ ደምሽ ከፍ ብሏል። ወጎጉን ይዘዋል። ደህና ነሽ አይደል? ምንድነው? ምንም የሚያሳስብ ነገር አይደለም አባዬ። ደም ግፊት የለክተው ነው። ትንሽ ከፍ ብሏል። አሁን ግን ደህና ነኝ። ባቶ አግዞኛ ድድሜ ለሱ። ቆይ ኤረን ጋር ልደውል። አይ አይ፣ ማንንም እንዳታስጨንቅ አልፈልግም። ደህና ነኝ። ሴራ፣ ቶሎ እንድሻልሽ እመኛለሁ። ሊድ በቃ። አመሰግናለሁ የኔ ቆንጆ። ብቻችሁ ልተዋችሁ፣ ውጭ ሆናለሁ። እንደተጨነቅ አውቃለሁ፣ ግን በቃ እነዛ ቀናት አልፈዋል። እሱ አሁን አልፏል አባዬ፣ አታስብ። ዛሬ ነው ይሄ የተፈጠረው፣ ጊዜያዊ ነው። አታስብ አባዬ። ያን ቀን ስታወሪ የነበረው ልጅ ባቱ ነው አይደለ? እና ደግሞ ውሻ ልትገጭ ነበር። አዎ፣ በጣም አምነዋለሁ። ጥሩ ልጅ ነው፣ ጥሩ ልብ አለው። አንተ መመነው። እርግጠኛ ነኝ ብዙ ስራ አለብህ። አንተ ሂድ፣ በአምስት ደቂቃ ውስጥ እኔ እቆማለሁ። አንተ ምንም አታስብ፣ ደህና ነኝ የኔ ቆንጆ። ከሁሉም የምትበልጭ ነገር ያንቺ ነሽ። ስለዚህ ከአሁን በኋላ ሁሉ ጊዜ ራስሽን ጠብቂ እሺ? በጣም ወድሻለሁ። እኔም ወዳለሁ አባዬ። አመሰግናለሁ። እሺ ጎንካ፣ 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 ምን እየተካሄደ ነው? ስሚ፣ እኔ ልታናግሪኝ ትችያለሽ? እሺ እሺ፣ እንደውም እያዘዝኩሽ ነው። እንደ ባሪያዬ ትነግሪኛለሽ፣ መናገር አለብሽ። እንደዚህ አይነት ቦታ ጥሩ ስሜት አይሰማኝም። አለ አይደል ሐኪም ቤት ምናምን፣ በቃ እሱ ነው። አትጨነቅ። እሺ፣ እንደዛ ከሆነ ፈገግ በይ። በቃ እያዘዝኩሽ ነው። ወይ በቃ ዘኪ፣ ረፍ፣ ጨዋታው አልቋል። መቼ አለቀ? እስቅ ያለሽ መሳቅ አለብሽ። ፈገግ በይ። ስሚ፣ ሁላችንም ችግር ያጋጥመናል። ፍርሃት፣ ተመልከች፣ እኔ ለምሳሌ ነፍሳት እፈራለሁ። ቀልድ ይመስላል አይደል? ታምኛለሽ? እንደኔ ጡንቻ ያለ ሰው እንዴት ብሎ ነፍሳት ይፈራል? ግን እፈራለሁ። በቃ በቃ እፈራለሁ። ሁላችንም ጉዳት ይሰማናል ጎንካ፣ እንደ ማንኛውም ሰው እኔም። እስኪ እባክሽ ትንሽ ፈገግ በይ። መኖርን ትንሽ ቀለል የሚያደርግ አይመስልሽም? ፈገግ በይ ጎንካ፣ ፈገግ በይ። ትዕዛዝ ነው አልኩሽ አይደለም እንዴ? ትዕዛዝ ነው። በእውነት ፈገግ አለች። እስቲ አንዴ አይን አይኔ ነው ፈገግ ብለሻል። አሁን ይኸው ፈገግ ብላለች። ስሙማ ሰዎች፣ ይህንን ሁላችሁ መስማት አለባችሁ። ጎንካ ጁሉን በማሳቅ የመጀመሪያው ሰው ነኝ። ስለዚህ ማክበር አለባችሁ። አክብሩኝ። ያው ታውቂያለሽ፣ እኔና ሴራ ሲዘን ነበር እንደማስቅሽና እንደማላስቅሽ ማለት ነው። ይሄ ባሪያ ምናምን የሚለው ነገር የለም። ከዛ ነው የመጣው፣ እንደማስቅሽና እንደማላስቅሽ። በፈጣሪ ምላለሁ፣ በእውነት ፈገግ አስብዬሻለሁ። ቢረፍድም አደረግኩት። አሸንፊያለሁ፣ አሸንፊያለሁ። እንኳን ደስ አለሽ። አሸንፊያለሁ፣ አደረግኩታ። በእውነት ፈገግ ብላለች፣ ድጋሚ ፈገግ አለች። ቆይ እንዳትንቀሳቀሽ በእናትሽ። ፎቶ አንስቼ ነው ሁሉም ቦታ የምሰቅለው። ይሄንን ፎቶ ዛሬ ሁሉም ቦታ ነው የምበትነው። ከድልድዩ ጀምሮ ነው የምበትነው።
كما بارش بفيت عن التدامك انت شالش ساتجوي بينينا بكبري ساتمك التدامك انت شالش ايه لانتك اللانو بانت فكر وريكي اللو اواكنا ندقنات جمر بك علاس جلالي ايه لامن مادركي جلالو لذي ستاياكي وانتنش كانت غار فكر انديزن يادر ركشو وانتنش للجي ترو لمون يمو كوركونو ولون منقر دقامي لما جمر يمو كوركونو اباكش اقجين اباكش اشي جن كازي تفاتك غار عبري منور عالشلم باتون ازي تمرتبيت ياسقبانو بهقوت امان قدنا انامي تتاك امنين انسمنو ما تنغا تالشالكم يراسي هقوش نبرو بس راي ترونا تاماي لمهون مطفو نقر لالمادرق ولون ما بلا شهبين جعف لينو يالهوت يملو يقبالي ونجلين ينسميت يتسمينو ايه مجم كولو تاكينا يوتا كالي قبالي شالو جن نسو نبركو انت هول قزيمي ونا مطفو نقر نبرا اهون منين ياكوششكينو ودا ما نووت عبت قرقوادو ستري قبانو بفت عريس هوو تشين النقر كسامو سربيتو ستري منو ورو ورو شاربشن عم تجلش الله كسنت كيزيبو هلا مثل اندازي ستنفس دمو مانا هلا آهوني اشي آهوني متعلو بيت امام سكنالو يتمرت دل كوميتي وسب سبا داراشو تيتبقو انسلو هنا ميدا اللبين يمينا قروشي مسلين بيت ام ترو ويزاري تردات ولتا تشوم كجبالو تلك وانجل اندى سراش تاوك ايلش هادل كمسال من مالتنا من مالك قباني كوميتيون تدلك وشات واشتشال ما أني من مواشروتنا غريلا إيران أباتش بهيوتن دالي لنا بريتنا غرن ياو يا بوتا سواي مسلني يهو قومو يا ينونو ازي غار دستلالچ كاولو مي ملك مدانيتي مسلينيال اي بهوت اندالهونا اند تشالي مسمانيال كنا دمو انت مگزاللبت صحيوانا باتو يزاريو دت جگنوچ لالفو تولت قنات لا دركلي نغر بتام نو ما مسكنو كلونم سو دمسشي اند ادسني جمركوت برگت بچه‌ی من فرچی نبرگن، کانت گارسون هولت تون کمان مراس فلگنیم نبر. ولگ زیم آبره نه. یا آمانی نیوم سوی میاد درگون نیاد درکوت. آدیس نگر آدرلم سلزی واقشی اتاق کبجو. لیلا سو آدرگم. آنتا کن آدرگ. کم سال سمی. که آن دیگه زیاد دام چی؟ آمینی نبر ایران، هولونم نگر آب بلاشو، با تو دیگر نبر، آنتا تتم منم، کشم. کمسال کوی. زاریم ات اولیچ، درو دو نبر، درو فکر نیه نبر. هولونم نگری تفت ارو بسوم کنیاتنا، بسوم کنیات تک ایر رالو. تلانت اندزي اون كنت بسونو من مسلش من منچني ماسلقس ويم يماسكفات مبت يلو دغامي اندي فطر بوتا تسجو كتككلنيا سوج غوني اندزي اسبي انچ لسوا تگديو اي متنشم سلازي زم بلاش اتزني اسي بلش